ብዙ ዋጋ ከፍለውበታል የዛን አስከፊ የታሪክ ሂደት ድምዳሜ እና አዲስ ብርሃን ያፈነጠቀበት መድረክ ስለሆነ በኢትዮጵያ ታሪክ አዲስ ምዕራፍ የከፈተ ከመሰረቱ ከቀድሞ ከነበሩበት ኳሊቴቲቭሊ በአይነቱ የተለየ አዲስ ምዕራፍ የተከፈተበት መድረክ ነው ብዬ አያለሁኝ እኔም ከዚህ አኳያ ግንቦት 20 ድል እናሳካቸዋለን ብለን ግን ሳይሳኩ የቀሩ የሚለው ይሄ እንግዲህ የታሪክ ሂደት ነው የህብረተሰብ ግንባታ ነው የሥርዓት ግንባታ ነው ጀምረናል እንጂ እዚህ ቆይተናል እዚህ ደርሷል የሚባል አይደለም የግንቦት 20 ድሎች ያስቀመጧቸው ግቦች የረጅም ጊዜ ግቦች ናቸው ኢትዮጵያን የበለጸገች ኢትዮጵያ በዲሞክራሲያዊ ስርዓት የነገሰባት የሁሉም የዜጎች ሴኩሪቲ አስተማማኝ ኑሮ የሚመሰረቱባት የበለጸገች ኢትዮጵያ በሳይንስ በቴክኖሎጂ መጥቃ የሄደች ካለማደጉት ከሚባሉት ህዝቦች ጋር ተደላድላ የምትኖርበት ሁኔታና ስርዓት መፍጠር የሚለው ነው ይሄን አስረው ይዞ ይሄን ለማድረግ አስረው የነበሩ ኋላቀር ኃይሎችን የማስወገድ ትግል ነው የተካሄደው የመጀመሪያው ምዕራፍ በዛው ተዘግቷል ከዚህ ቀጥሎ ግን የበለጸገች በዲሞክራሲያዊ ስርዓት የነገሰባት ሀገር በብዝሃነት ላይ የተመሰረተ እኩልነትና የዜጎች በአጠቃላይ ሰማያዊ ዲሞክራሲያዊ መብታቸውና የህይወታቸው የሚለወጥበት ብለን ያስቀመጥናቸው ናቸው እንግዲህ ጉዞ ላይ ይሄ የአንድ ትውልድ ጉዞ አይደለም አንድ ትውልድ አመታት አልፈናል በዚህ ጊዜ መከናወን የነበረባቸው የተከናወኑ አሉ እነዚህ ብቻ መከናወን ነበረባቸው ብሎ የሚታይ ነገር አይደለም አሁን ያለው ሁኔታ ራሱ መስካሪ ነው ወደ ኋላ የኋሊት ጉዞ የተጀመረበትና ትሩፋቶቹ ራሳቸው ከፍተኛ ፈተና የተጋረጠበት ሁኔታ ላይ ነው ያለነው አገሪቱ ወዴት ነው እየሄደችበት ያለችው አቅጣጫውን እንኳን ደፍሮ ለማስቀመጥ የማይቻልበት ሁኔታ ላይ ስላለን በጣም ቋፍ ላይ ወርመንታ መንገድ ላይ አለን የሚባልበት ሁኔታ ወደዛ ነው አሁን እየሄደችበት ያለችው አገሪቱ ወደዛ ከሄድ ወደማንመለስበት ቁልቁል ሄደን እንደገና እስካሁን በ27 ዓመታት ያስመዘገብናቸው የኢኮኖሚ ፈጣን እድገት የዲሞክራሲያዊ ስርዓት ግንባታ የዲፕሎማሲው ግንኙነቱ በሁሉም ዘርፍ በሰዋዊ በሶሻል ግንባታ በሁሉም የሄድንባቸውን ያገኘናቸውን እስካሁን የደረስንበትንም ከእጃችን አምልጦ እንደገና ወደ ከፋ ሁኔታ ላይ እንጓዝ እንደምንችል ያለውና የቀሩን በጣም በርካታ ናቸው ብዙዎች ናቸው ይሄ ትውልድ ሰርቶት ሊያልፍ ካስቀመጣቸው አቋያ ግን ብዙ ተሰርቷል በያምናለሁ እንደው በመልባትም በዓለም አቀፍ የሙያተኞች እየተገለጹ የሚገኙ በተለይ ደግሞ ኢትዮጵያ በዋናነት አደረገቻቸው ያሳካቻቸው የሚባሉ አንዱ በሚሊተሪ ሳይንስ የዳበረ ወታደር ወይ ደግሞ መከላከያ ሰራዊት እንዳላት ይጠቀሳል ከዚህ ጋር ተያይዞ እንግዲህ በተለያዩ ሰላም ማስከበር ሂደቶች ከሩዋንዳ ጀምሮ እስከ አብያ ያለው ማለት ነው የነበረው አስተዋጽኦ ከፍተኛ እንደሆነ ይነገርለታል እንደው የዚህ ውስጥ ምንድነው ምንለው እስኪ አቶ ጌታቸው ደርሶ በመጀመሪያ ደረጃ ይህን ጥያቄ እንኳን አምባሳደር ስዩም ቢመልሰው ነበር ምሻል ምክንያቱም የውጭ ጉዳይ እና የብሔራዊ ደህንነት ፖሊሲ ግንቦት ድል ከተበናጸፍን በኋላ ከመጡት የሀገሪቱን በአፍሪካም ይሁን በዓለም አቀፍ ደረጃ ያላትን ሚና በደንብ አጉልተው ካወጡትና በለጸረ ደህንነት ትግላችንም ሆነ በኢኮኖሚ መስክ ያስገኘናቸው ድሎች እንደ አንድ መልካም አጋጣሚ የሚቆጠር የውጭ ጉዳይና የብሔራዊ ደህንነት ፖሊሲያችን በግልጽ ያስቀመጣቸው ነገሮች ናቸው ስለዚህ ከነዚህ ፖሊሲው ከመውጣቱም ከአፈጻጸሙ አንፃር ረጅም ጊዜ ይሰራበት ከሆነ አንፃር እንዳልኩት አምባሳደር ሲሆን በዚህ ጉዳይ ላይ ሰፋ ያለ ነገር ሊናገር እንደሚችል ይገባኛል ግንቦት 20 ስርዓት ለውጥ አመጣ ሲባል
ያስተሳሰብ ለውጥ ቀደም እንዳልኩት ውጭ ጉዳይና ብሔራዊ ደህንነት ፖሊሲያችን በግልጽ የሚያስቀምጠው ኢትዮጵያን ለደህንነት ለሰላም እጦት ለችግር ለዘመናት የዳረጉ ነገሮች በሁለት ካቴጎሪ ነው የሚያስቀምጣቸው። ለነዚህ ችግር የነዚህ ሁሉ ችግር ምንጭ ብሎ የሚያስቀምጠው ደህንነትና ኋላ ቀርነታችን በአንድ በኩል ብዙነታችንን ማስተናገድ የሚችል ዲሞክራሲያዊ ስርዓት አለመኖሩ በሌላ በኩል ነው። እንደ ሀገር የጸጥታ ቻሌንጆቻችን ከውጭ ይሁን ከቅርብ ሊኖሩ የሚችሉ የስጋት ምንጮቻችን በዋናነት በእነዚህ ትዊን ቻሌንጆች ዙሪያ በእነዚህ መንታ ፈተናዎች ዙሪያ ነው። ደህንነትና ኋላ ቀርነታችን የተጋላጭነታችን ምክንያት ነው። ብዙነታችንን የሚያስተናግድ ዲሞክራሲያዊ ስርዓት አለመኖሩ እዚያ ነው ያክል ነው። ስለዚህ ሀገር ውስጥ ሊኖሩ የሚችሉ ግጭቶች የውጭ ኃይሎች በእኛ ጉዳይ ላይ ሊኖራቸው ይችል የነበረው ጣልቃ ገብነት በዋናነት በእነዚህ ሁለት መንታ ፈተናዎች ዙሪያ የሚፈጠሩ ናቸው የሚል ክላሪቲ ነው የተፈጠረው የስርዓት ለውጥ ከዚህ ነው የሚጀምረው። የኢትዮጵያ ጠላቶች ታሪካዊ የሚባሉ ገሌ የሚባሉ በስም የሚዘረዘሩ ጠላቶች ሳይሆኑ በዋናነት እነኚህን መነሻቸውን መድረሻቸውን በዋናነት ሀገር ውስጥ የሆኑ መንታ ፈተናዎች የመጋፈጥና ያለመጋፈጥ ጉዳይ ነው። የውጭ ጉዳይና ብሔራዊ ደህንነት ፖሊሲ እርግጥ ከህገ መንግስቱ የሚቀዳ ነው። የግንቦት 20 ትልቅ ትሩፋት ተብሎ መቀመጥ ያለበት ህገ መንግስቱ ነው። የህገ መንግስታዊ ስርዓት ቅድም ያለውን ለኢትዮጵያውያን የዘመናት እርስ በርስ መተላለቅ በጠላት በተደጋጋሚ መጠቃት ምንጭ ሊሆኑ ይችላሉ ተብሎ በግልጽ የተቀመጡት እነዚህ ድህነትና ኋላ ቀርነት ባንድ ወገን ብዙነታችንን የሚያስተናግድ ዲሞክራሲያዊ ስርዓት አለመኖር በሌላ ወገን እነዚህን ሙሉ በሙሉ ለመፍታት የሚያስችል መሰረት ከማስቀመጥ አንፃር ትልቁ አቺቭመንት ትልቁ ሰክሰስ ተደርጎ የሚወሰደው ህገ መንግስቱ ነው። ከህገ መንግስቱ የሚቀዱት በርካታ ፖሊሲዎች በልማት በኢኮኖሚ እድገት ውስጥ ያስመዘገባቸው ድሎች አንድ ማሳያ ሊሆን የሚችለው እንዳልኩት የውጭ ጉዳይና የብሔራዊ ደህንነት ፖሊሲያችን ነው። የውጭ ጉዳይና የብሔራዊ ደህንነት ፖሊሲያችን የስጋት ምንጮቻችንን በዋናነት አገር ውስጥ ካሉብን ድክመቶች ነው ይመነጫሉ ብሎ የሚያምነው። ስለዚህ እነዚህን አድረስ ለማድረግ እነዚህን ለመስራት የምናደርጋቸው እንቅስቃሴዎች እዛው ሳለ በአካባቢ ውስጥ ያለ በአካባቢው በአፍሪካ የሚሆን በመካከለኛው ምስራቅ በዓለም ደረጃ ያለንን ሚናም ዲፋይን ያደርግ የሚሄድ እንደሆነ በግልጽ ያስቀመጠ ነው። መንግስት ደህንነትና ኋላ ቀርነት ለመፍታት በማህበራዊ ዘርፍ የኢኮኖሚ ዘርፍ ቀርጾ የሰራቸው በርካታ ፖሊሲዎች አሉ። እነዛ ፖሊሲዎች ውጤታማ ሆነው በእርግጥም ኢትዮጵያ ከድህነት ፖስተር ቻይልድነት ከረሃብ ፖስተር ቻይልድነት ከረሃብ ምሳሌነት ፈጣን ኢኮኖሚ እድገት እያስመዘገቡ ካሉ ሀገራት ተርታ መመደብ ችላለች። በመከላከያ ዘርፍም ቢሆን በዋናነት ትኩረት ማድረግ ያለብን የሀገር ውስጥ ችግሮቻችንን ለግጭት ምክንያት ሊሆኑ የሚችሉ ለእርስ በርስ መባላት ምክንያት ሊሆኑ የሚችሉ የተጠቃሚነት የፍትሃት ተጠቃሚነት የመሰረተ ልማት የማህበራዊ አገልግሎት መስፋፋት ወዘተ ጥያቄዎችን በመፍታት ላይ ትኩረት አድርገን መንቀሳቀስ መቻል አለብን። እነዚህን ከፈታን ተጋላጭነታችን የዛን ያክል ይቀንሳል። የውጭ ኃይሎች የሚባሉት በአንድ ወይም በሌላ መልኩ ኢትዮጵያ ጥቅማችን ትጎዳለች ብለው የሚያስቡ ኃይሎች በእኛ ጉዳይ ላይ ሊኖራቸው የሚችለው ጣልቃ ገብነት አጥፊነቱ የሚጨምረው የሚቀንሰውም እነዚህን የውስጥ ችግሮቻችንን ለመፍታት ካለን ዝግጁነትና ካለን ፈቃደኝነት ጋር ተያይዞ ነው የሚል ጠንካራ አቋም የነበረ ሆኖ ስለዚህ ከመከላከያ አንፃር የተሰራው ስራ በዋናነት ጠላቶች ያሉንና እነሱን ለማንበርከክ በሚል ፖስቸሪንግ ሳይሆን ዋናው ጠላታችን ድህነት ነው። ዋናው ጠላታችን ኋላ ቀርነት ነው። ዋናው ጠላታችን ብዙነታችንን ማስተናገድ የሚያስችል ዲሞክራሲያዊ ስርዓት አለመኖር ነው። በዚህ ላይ ተመስርተን የምንገነባው ሰራዊትም የህዝባችንን አስፒሬሽን በደንብ የሚያንጸባርቅ የህዝባችንን ፍላጎት በደንብ የሚያንጸባርቅ የህዝባችን ብዙሃነት በደንብ የሚያንጸባርቅ የዛን ያክል ደግሞ ዋናው ስራው ኢኮኖሚውን እየበላ ኢማጂነሪ ጠላት ከውጭ ሲመጣ ታንክና መድፍ ይዞ መከላከል ሳይሆን ያለውን ጠመንጃ መያዝ እንደተጠበቀ ሆኖ አገር ውስጥ የሚኖርን ማንኛውም የግጭትና የመጠፋፋት ምክንያቶችን ለማስወገድ በሚደረገው እንቅስቃሴ ውስጥ ዘብ ሆኖ የልማትና የሌሎች እንቅስቃሴዎቻችንን በደንብ በሙሉ ትኩረት መስራት የሚያስችል ሁኔታ የሚፈጥር ነው። በአካባቢው ውስጥ ከዛ በኋላ የተፈጠረው ነገር የኛ መልማት የሚያሰጋቸው የነበሩ ጎረቤቶች ሳይቀር የኛ የቁጥራችን መብዛት የህዝባችን ቁጥር መብዛት እንደ ስጋት ሊወስዱ ይችላሉ የነበሩ ከዛ ፊት ከግንቦት 20 በፊት በነበረው ስርዓትም
አንዱን የተነፋ ጎማ አስተነፍሳለሁ አንዱን ይሄን እናደርጋለሁ ሚሳኤል አምርቼ ይሄን እናደርጋለሁ የሚል በመጀረንት የሆነ አካሄድ ሳይሆን በዋናነት እኛ መልማታችን ከትልቅ ገበያ ከመሆናችን አንፃር መልካም አጋጣሚ ነው ብሎ የሚያምኑ ጎረቤቶች መፍጠር በመቻላችን ለመስዋዕት ለማድረግ ባደረግነው እንቅስቃሴ ገበያ እንፈልጋለን መንገድ እንሰራለን ኢንፍራስትራክቸር ያስፈልገናል ወደቦች ያስፈልጉናል እነዚህ ለማሳካት በተደረጉ እንቅስቃሴዎች ተሰሚነታችን እየጨመረ ግን ደግሞ ለተባለው መከላከያ ኃይላችን ዋናው የትኩረት አቅጣጫው እነኚህን ጎረቤቶች ፖቴንሻል ወዳጆች መሆን የነበረባቸው ጎረቤቶችና ራቅ ያሉ እንትኖች ሊወሩ ይችላሉ የሚል የተለየ ፓራኖያ ውስጥ ገብቶ መንቀሳቀስ ሳይሆን በዋናነት ለኢኮኖሚ እድገቱ አስቻይ የሚባሉ ሁኔታዎችን መፍጠር ላይ ትኩረት ያደረገው ይሄን ማድረግ ወቻላችን ወዳጆቻችንን ጨምረናል አዲስም ታዲያ ወዳጆቻችን ችግር ውስጥ ሲገቡ ጎረቤቶቻችን ችግር ውስጥ ሲገቡ በምናልባት በሰላም ማስጠበቅ ታሪክ ልዩ ሊባል የሚችል በአንድ ጎረቤት ሀገር ጉዳይ ላይ ሙሉ ኃላፊነት ለአንድ ጎረቤት ሀገር የተሰጠበት ለምሳሌ አብይን ሁኔታ ወሰደን እንደሆነ በሌሎችም የሰላም ማስጠበቅ እንቅስቃሴዎች ጉልህ ሚና ለመጫወት ይችላል ዋናው በመከላከያ ውስጥ መከላከያን ለመገንባት የተደረገው ጥረት ወደድንም ጠላንም ቀደም እንዳልኩት የኢኮኖሚ እድገት ፖሊሲዎቻችን የኢኮኖሚ እድገት ተብሎ የማህበራዊ እድገት ብለን ያመጣናቸው ፖሊሲዎች ከውጭ ጉዳይ ላይ ያሉት ፖሊሲዎችም ያላቸው ኢንተርፌስ በጣም የሚገርም ነው ኢንተርፌሱ አሁንም ቢሆን ሁሉም ፖሊሲዎቻችን ትኩረት የሚያደርጉት እነዚህን መንታ ፈተናዎች የሚባሉት ድህነትንና ኋላ ቀርነትን በአንድ በኩል ብዙነት ማስተናገድ የሚያስችል ዲሞክራሲያዊ ስርዓት አለመኖርን በሌላ በኩል አድረስ ለማድረግ በምናደርጋቸው ጥረቶች የሚወሰኑ ናቸው የሚል ነው የዛ ውጤትም ጭምር ነው መከላከያ ኃይላችን ጥይት ተተኮሰ ብሎ ጥይት ለመተኮስ ይወራል ሳይሆን በተቻለ መጠን ለልማት የሚደረጉ እንቅስቃሴዎችን የሚያግዝ የህዝቦችን አስፒሬሽን ተረድቶ የህዝቦችን ጥያቄ ለመመለስ በሚደረጉ እንቅስቃሴዎች የሚተጋ ሰራዊት ነው መሆን ይቻላል ይሄ ማለት ችግሮች አልነበሩም ማለት አይደለም ቢያንስ ግን በዚህ ጉዳይ ላይ ትኩረት አድርገን መስራታችን በመጠኑ በሳይዙ ልክ ጦርነት እየፈለገ ጦርነት እያሸተተ ወንድነት ያሳያሉ ሱሪ ያሳያሉ የሚል ሳይሆን በዋናነት የጎረቤቶቻችን ሰላም የኛም ሰላም ነው የጎረቤታችን መጠቀም የኛም መጠቀም ነው ብሎ የሚያምን አስተሳሰብ ያለው ኃይል ነው መገንባት የተቻለው ሶ ከዛ በፊት በነበረው መንግስት ውስጥ የነበረው ቁጥር ያው ማንንም ያውቃል በመቶ ሺዎች ምናልባትም በሚሊዮኖች የሚቆጠሩ ሰራዊት ተይዞ የሀገሪቱንም ደህንነት የሀገሪቱንም ሰላም ማስጠበቅ ያልተቻለበት ሁኔታ ነበረው የዛን ፍራክሽን ገንብተን ግን የሀገሪቱን ሰላም በአስተማማኝ ሁኔታ መጠበቅ የተቻለበት ሁኔታ መፍጠር የተቻለው በዋናነት የብሔራዊ ደህንነትም ሆነ መከላከያ የውጭ ግንኙነት ፖሊሲያችን የልማት ፖሊሲያችን ህገ መንግስቱ ካስቀመጠው የህዝቦች አስፒሬሽን መመለስ የህዝቦችን ፍላጎት የማሟላት የኢትዮጵያን መንታ ፈተናዎች የመፍታት አካሄድ ጋር ኮንሲስተንት ሆነ ሄደ አካሄድ ስለተከተልን የሚል ነገር ማንሳት ይቻላል ጥሩ አምባሳደር ደርሶ ለመለስ እስኪ እንደው ቀደም ሲል እንግዲህ ለማንሳት ሞክረን በተለይ በዲፕሎማሲው ረገድ ኢትዮጵያ ካሁን በፊት የነበራት ሮል ምን እንደሚመስል በዓለም የሚሰከረበት ሁኔታዎች ማየት እንችላለን በተለይም ደግሞ ከራሱ አልፋ የአፍሪካ ልሳን ብሎም በተለያዩ ዓለም አቀፍ መድረኮች የምታይበት ሁኔታዎች አሉ ለዚህም ለምሳሌ ማሳየት እንችላለን G8 እንዲሁም ደግሞ ኢጋድ ራሱን ችሎ እንዲቆም ከማድረግ አንፃርም ከፍተኛ ስራዎች እንደተሰሩ የተለያዩ መረጃዎች ያመለክታሉ እንደው የዚህ ሚስጥር ምንድነው የሚለው ነገር እስኪ እናንሳው አምባሳደር የውጭ ግንኙነትና የብሔራዊ ወይም ሀገራዊ ደህንነት ፖሊሲና ስትራቴጂ መሰረት አተበታቸው ብሎታል መነሻው ህገ መንግስቱ ነው መነሻው በግንቦት 20 ድል ከተቀዳጀናቸው ትሩፋቶች አንዱ ነው ብሎ መውሰድ ተገቢ ይሆናል በ27 አመታት የተከናወኑ የውጭ ግንኙነት እና የብሔራዊ ደህንነት ፖሊሲና ስትራቴጂዎች ምን አስገኙልን ምን ላይ ነበር ድሉ ጎልቶ የሚታየው ጥረቶች ከነበሩት በየት አካባቢ ነው ብሎ ለማየት ትንሽ ወደ ኋላ መለስ ብሎ ማመዛዘንን ይጠይቃል ማስተያየትን ይጠይቃል አንድ ጥሩ ሪሰርች ያደረገ ጽሁፍ አይቻለሁ በስም ብቻ ነው የማውቀው በጽሁፍ ስሙ ሰሎሞን ዲባባ ይላል የኢትዮጵያ የውጭ ግንኙነት ፖሊሲ ከመጀመሪያ አፄ ኃይለ ሥላሴ ንጉሠ ነገሥት ተብሎ ኢትዮጵያን በንጉሠ ነገሥት
ኢምፓየር ውስጥ ከተረከቡ በኋላ እስከ መንግስታቸውና ራሳቸው ከተወገዱበት እስከ 74 በፈረንጆች ወይም በእኛ በ67 መጀመሪያ ላይ ምን ነበር ብሎ ያስቀምጣል። ከዛ በኋላ ደግሞ በደርግ ጊዜ ከ74 ጀምሮ እስከ 83 ከ83 በኋላ ያለው ምን ነበር ብሎ ለይቶ ያስቀምጣቸዋል። ኳይት ሪቪሊንግ በጣም አጭር ነው ግን ቴሊንግ ነው የቁልጭ አድርጎ የሚያስቀምጥ ነው ብሎ መውሰድ ይቻላል። በአፄው ጊዜ በንጉሠ ነገሥቱ ጊዜ የነበረው ኢትዮጵያ የውጭ ግንኙነት የምትመራባት ፖሊሲዋ ሰነዷ አልነበረም። ሰነድ የሚባል ውጭ ጉዳይ ፕራክቲሽነሮች ዲፕሎማቶች የሚመሩበት ምንም አልነበራቸው። የሚመራው ንጉሱ በዓለም አቀፍ መድረኮች በአካባቢ መድረኮች በኢትዮጵያ አበይት በዓላት ወጥተው የሚናገሯቸውን የሚያሰሟቸውን መግለጫዎች እነዛ ይሰባሰቡና በአመታቱ ቅጽ 1 ቅጽ 2 ቅጽ 3 እየተባሉ በአመታቱ ክሮኖሎጂካሊ ተዘጋጅተው እነሱ ናቸው የውጭ ግንኙነት መመሪያ ፖሊሲና ሰነዶች ተብሎ የሚገኙት። ከዚህ ውጭ ምንም አልነበሩም። ለማንኛውም የፖሊሲያቸው መነሻ በሙሉ በንጉሠ ነገሥቱ ታላቅነት እና አስተዋይነት ተቀባይነት ካሪዝማቲክ በሳቸው ላይ የተገነባ ነው። የውጭ ግንኙነት ዲፕሎማቶች ሁለተኛ ጸሐፊ አንደኛ ጸሐፊ ሳይቀር በሳቸው ነው የሚመደው። ራሳቸው ብቻ ናቸው የሚመደቡት። የውጭ ግንኙነቱ በአብዛኛው ጊዜ በሳቸው የሚካሄድ ነው። ዲፕሎማቶች ሙያተኞች ተብሎ ተገንብተው ተምረው የሚመደቡበት አይደለም። ራሳቸው የመኳንንቶቹ ከየት ያሉ ወደ ውጭ መሄድ ያለበት ማን ነው ተብሎ ለራሳቸው የሚሆኑ የራሳቸው መኳንንቶች የሚመደቡበት ሁኔታ ነው የነበረው። በዚህ ነው የሄደው። ሰው የውጭ ግንኙነት ፖሊሲው ታላቁ መሪ ንጉሠ ነገሥቱ የእሳቸውን ኢሜጅና የእሳቸውን ገጽታ የእሳቸውን ክብር ላይ የተመሰረተ ነው። አገሪቱም የኃይለ ሥላሴ ኢትዮጵያ ነው እንጂ የኢትዮጵያ ኃይለ ሥላሴ ተብሎ የሚጠራበት አይደለም የነበረ። he owns the country የእሱና የእሳቸው ናት። ስለዚህ የኃይለ ሥላሴ ኢትዮጵያ ይሄን ያደረገች ነው ተብሎ የሚታይበት የአይነት ከበሬታ የነበራቸው ነው። በዚህ ነው የሚለካው መነሻው። ይሄ ሆኖ ግን በአገሪቱ ሉዓላዊነት በአገሪቱ ውጭ ግንኙነት ምን ሰርተዋል የሚባለው የሚያኮሩ የተሰሩ አሉ። በአብዛኛው ጊዜ የውስጥ ሁኔታችንን አይተን የውስጥ ሁኔታችንን ለመፍታት የውስጥ ችግሮቻችንን ለመፍታት ያልተቃኘ የውጭ ግንኙነት ይሄን ግንኙነት ነው የሚሆነው። በአብዛኛው በኮሌክቲቭ ሴኩሪቲ ላይ በጦር ግንባታ ላይ በምን ላይ አትኩረው ሲሰሩበት የነበረ ነው በአብዛኛው የውጭ ግንኙነቱ ብሎ መውሰድ ይቻላል። ነን አላይንድ ሙቭመንት ላይ አፍሪካ አንድነት ድርጅት ምስረታ ላይ እነዚህ ኮሌክቲቭ ሴኩሪቲ ይሰጣሉ በሚባሉት ዋናው ቅኝቷ ያን ያስመለከተ ነው የነበረው። በደርግ ጊዜ ዓለም አቀፋዊነት መሰረት ያደረገ ነው። የኢትዮጵያ ሁኔታ ይሄ ነው ያለው። የኢትዮጵያ ጥቅም ይሄ ነው። ብሔራዊ ጥቅሟ ይሄ ነው። የህዝቦቹ ፍላጎት ይሄ ነው። የሀገሮቿ ፍላጎት ይሄ ነው። ስለዚህ ይሄን መሰረት ያደረገ የውጭ ግንኙነትን ቀርጻለን ብለው የተነሱበት አልነበረም። ዓለም አቀፋዊነትን ተግባራዊ ለማድረግ የዓለም አቀፋዊነት ማዕከሉ ሶቪየት ህብረት ማዕከሉ እሱ ነው። ስለዚህ እሱ በሚያወጣቸው እቅዶች የእሱን ስትራቴጂዎች በአገርህ ውስጥ ማስተግበር አለብህ መተግበር አለብህ። ይሄንን ዋና እንደ ገዥ መነሻ አድርገው የሄዱበት ነው። በደርግ ጊዜም የውጭ ግንኙነት ፖሊሲ ሰነድ አዘጋጅተው የተውት የለም። መጨረሻ ላይ 1 አመት 2 አመት የደርግ እድሜ መገባደጃ ላይ ሲቀር በውጭ ጉዳይ የተገኘ ሰነድ አለ። በአብዛኛው የአካባቢውን ሁኔታ እና የዓለም ሁኔታን ይገመግማል። ግን በድብቅ ከ10 ጥራዝ በላይ የታተማል ነበር።
እነዚህ በመሪዎቹ እጅ ብቻ ነው የሚገኘው። ውጭ ጉዳይ ሚኒስቴር አንድ ዶክመንት አንድ ጥራዝ ነበረች። እሷን የያዟት ነፍሳቸው ይማረውና አቶ ተስፋዬ መካሻ የሚባሉ የውጭ ጉዳይ የፖለቲካ አማካሪ ነበሩ። እሳቸው ቢሮራ ተቆልፋ ነበር የምትቀመጠው። ማንም ማያት አልነበረም። ሰነዱ ላይ ነው አሁን በአርካይቭ በውጭ ጉዳይ ሚኒስቴር አለ ይታያል። ይሄኛው ኢትዮጵያ በጠላት የተከበበች በሊጀረንት ኃይሎች የከበቧት መፈናፈኛ ያጣች ሀገር ሲጅ ሜንታሊቲ የሚለው ሁሉም በዙሪያዋ ጠላት ነው። ምዕራቡ ዓለም በሙሉ ጠላት ነው ኤክሰፕት የተሰለፉበት ካምፕ የምስራቁ ካምፕ የፎርመር ሶቪየት ካምፕ ካልሆነ በስተቀር ሌላው በሙሉ ጠላት ነው ብሎ ፈርጆ ያስቀመጠ ነው። ይህም ብሎ ግን በሌላ በኩል ደግሞ ፒስፉል ኮኤግዚስተንስ ይላል። በሰላም አብሮ የመኖር የሚል አለ። በሰላም አብሮ የሚኖርበት ከጎረቤቶቹም ጋር አብሮ የሚኖርበት ሁኔታ ሳይፈጠር ነው ያለፈው። ይህ አይነቱ የውጭ ግንኙነት ይዛ ስትመራ የነበረች ሀገር ሰነድ የሚባልም ያልነበራት ነው። የግንቦት 20 ትርፋቱ የህገ መንግስቱ ላይ ተቀምረው በሙሉ የተቀመጡት እነሱ የፈጠሯቸው በርካታ በልማቱም ዘርፍ በውጭ ግንኙነትም በሰራዊትም በጸጥታውም በሁሉም በማህበራዊም በሁሉም ጉዳዮች ላይ ቁልጭ ያሉ የኢትዮጵያ ህዝብ የሀገሪቱ የወቅቱ እና የመጪው ጉዞ ፍላጎቶች ምንድናቸው የሚሉት መነሻ አድርገው ነው የተቀረጹት። የውጭ ጉዳይ ከግንቦት 20 በኋላ የመጀመሪያው ምርጫ 87 ላይ እንደተካሄደ አንድ ሰነድ አውጥቶ ነበር የውጭ ግንኙነት ፖሊሲ የሚል ያ ሰነድ ለ8 ዓመት አገልግሏል። የሽግግር ወቅቱ እንደተገባደደ ፖሊሲ የቀረጸ የውጭ ጉዳይ መስሪያ ቤት ብቻ ነበር። በካቢኔ የጸደቀ ነው። ሁሉም መስሪያ ቤቶች ሁሉም የተቋማት ከውጭ ጉዳይ ተምረናል ብለው ያዩበት ነው። ከሽግግር መንግስት በኋላ መንግስት ህገ መንግስቱ ከጸደቀ በኋላ ያንን መነሻ አድርጎ የጸደቀ ፖሊሲ ነው። ይሄ ለ8 ዓመት ተጓዝንበት። ከዛም በ95 ወደ መስከረም ጥቅምት አካባቢ ደግሞ የኋለኛው ሁለተኛው ሰነድ የውጭ ግንኙነት እና የብሔራዊ ደህንነት ፖሊሲና ስትራቴጂዎች የሚል በሁለቱ መካከል ፋንዳሜንታል የሆኑ ልዩነቶች የሉትም። ግን የኋለኛው ቁልጭ አድርጎ እንደገና ያስቀምጣቸዋል። የመጀመሪያው ድህነት መዋጋት አለብን፣ ኢኮኖሚክ ዲፕሎማሲ ነው ይላል የመጀመሪያው። የኋለኛው ግን ድህነት ለማጥፋት ብቻ ሳይሆን ለህልውና ለሀገሪቱና ለህብረተሰቡ ህልውና አስጊ ሁኔታ ድህነት ነው። ድህነትን መዋጋት አለብን። በውጭ ግንኙነትም ይሁን በሰራዊትም ይሁን በፖለቲካው ይሁን በሁሉም ድህነትን ተላንጎ መኖር የማይቻልበት ደረጃ ላይ ደርሰናል። አሁን ያለው ህዝብ አሁን ያለው ትውልድ ድህነትን ተሸክሞ በሰላም መኖር የሚችል አይደለም። የሀገሪቱን እጣ ፈንታ የሚወስነው ከድህነት መላቀቅና ወደ ብልጽግና ጉዞ መግባታችንን በጭብጥ ማሳየት አለብን። ስለዚህ የውጭ ግንኙነቱና የብሔራዊ ደህንነቱም ስጋት የሚሆነው በዚህ ጉዳይ ነውና የውጭ ጉዳይም በዚህ ላይ ተመስርቶ መስራት አለበት የሚል ነው አንደኛው ትልቁ ልዩነቱ የመጀመሪያው ዶክመንትና የኋለኛው። ሁለተኛው የውጭ ግንኙነት ፖሊሲ በሚል ሰነዱ ለብቻ የውጭ ግንኙነት ራሱን ችሎ ብቻ የሚሄድ አድርጎ አስቀምጦት ነበር። የለም ብሔራዊ ደህንነት ስትራቴጂና ፖሊሲ ሁለቱም የተሳሰሩ ናቸው። ሁለቱም ተሳስረው ነው ማገልገል ያለባቸው ህብረተሰቡን የሀገሪቷን ብሔራዊ ጥቅሞችን ማስጠበቅ ከቻሉ ሁለቱ የተገናኘ ስለሆነ ሁለቱ ተሳስረው መታየት አለባቸው ብሎ የሚያስቀምጣቸው ናቸው። ሌላኛው በሰነዱ ይበልጥ ግልጽ የሚያደርግልን ምን ተሰርተዋል የሚለው መነሻዎቹ የውጭ ግንኙነት ፖሊሲው እና የብሔራዊ ደህንነት ፖሊሲና ስትራቴጂ መነሻዎቹ ምንድናቸው የሚል 3 ነገሮች ያስቀምጣቸዋል በሰነዱ። አንደኛው
ልማት እና ዴሞክራሲያዊ ስርዓት ግንባታ ይላል። ሁለቱ ተነጣጥለው የሚሄዱ አይደሉም ብሎ የሚያምነው መሰረቱ መነሻዎቹ ከመነሻዎቹ የቅድሚያው ይሄኛው ነው። ልማት ድህነትን አሸንፎ ልማት ማረጋገጥ፣ ዴሞክራሲያዊ ስርዓት መገንባት፣ ብዝሃነት ላይ የተመሰረተ አንድነት መመስረት አለብን። ዴሞክራሲያዊ ስርዓት ስንል የቡድኖችም የዜጎችም መብት መከበር ያለበት ይህንን የሚያከብር ብዝሃነትን የተቀበለ ዴሞክራሲያዊ ስርዓት መገንባት አለብን። በዚህ ላይ አንዱ መነሻ የውጭ ግንኙነትና የደህንነት ፖሊሲና ስትራቴጂ ይህን መሰረት አድርጎ ነው የተነሳው። ሁለተኛው በታሪክ አሻራዎች ያስመዘገበቻቸው አገሪቱና ህዝቦቿ ምንድናቸው የሚሉት ምን መካባቸው አሻራዎች አሉ። የራሳችን ስልጣኔ የራሳችን በብዙ መንገድ የሚገለጡ በቋንቋ በፊደል በምን በማንም የውጭ ገዢ የውጭ የባዕድ ገዢነት ላይ ያልወደቀች ሀገር ያልተንበረከከች ሀገር ነፃነቷንና ሉዓላዊነቷን አስከብራ የሄደች ሀገር እነዚህ የመሳሰሉት የአክሱም የላሊበላ የብዙ ጥበቦች ባለቤት የሆነ ህብረተሰብ የነበረ ነው። ይህን እንመካበታለን። ይሄ አሻራችን ነው። ሆኖም ግን ይሄ ከዚህ ተነስተን እኛስ ምን እንስራ የሚለው ከአሁኑ ጀምሮ ወደፊት ያለው ትውልድ የራሱን ምን መካበት ማምጣት አለበት። በዚህ እየተኩራሩ መኖር አይቻልም። እነሱ አባቶቻችን እናቶቻችን ቀድሞ አያቶቻችን ይህን ሰርተው አስረክበውናል። የዚህ ቅርስ ባለቤት ሆነናል። የነዚህ አሻራዎች ባለቤት ሆነናል። ግን በእነዚህ የተመካን መኖር አንችልም። ዛሬ የሚያስፈልጉን ነገሮች አሉ። ድህነትን መጠየፍ ያለበት ዜጋ መፈጠር አለበት። ድህነትን ለማሸነፍ የሚችለው ድህነትን ተጠይፎ በስራ ተግቶ የሚነሳ ከሆነ ነው። ስለዚህ ይሄ ሌላው ሁለተኛው መነሻ ይሄ መሆን አለበት። እኛም ቁጭት የሚያድርበት የሚናደድ አንገታችንን ያሰበረን ይሄ ድህነትን ማሸነፍ አለብን። በአሻራዎቻችን እንኮራለን፣ እነሱን ይዘን እንሄዳለን። መሰረቶቻችን ናቸው፣ አንጥላቸውም። ግን የራሳችን ታሪክ መስራት አለብን ብሎ የሚያይ እልህና ቁጭት የሚሰንቅ ትውልድ ይዞ መምጣት አለበት የሚለው ሁለተኛው ይሄ ይሆናል። ሶስተኛው አስተማማኝ ሰላም ነው። እንግዲህ እነዚህን ሁሉ ለማድረግ አስተማማኝ ሰላም መኖር አለበት። ከሁሉም ጋር አብሮ መስራት የሚያስችለን ሁኔታ ማየት አለብን ብለን ነው። እነዚህን መሰረት አድርጎ የተቀረጸ ፖሊሲ ሰነድ ተይዞ ነው የተካሄደው። ስትራቴጂዎቹ ውስጥ አልገባም። እነዚህን መነሻዎች ተግባራዊ ለማድረግ ምን ይዘን እንሄዳለን የሚለው እናያለን። ሰላምና ግሎባላይዜሽን ደግሞ አብሮ ነው የሚያያቸውና የግሎባላይዜሽን ሁኔታም አሁን ወደድንም ጠላንም በሀገራችንም የዓለም ህብረተሰብ አካል ስለሆነ ግሎባላይዜሽንም እንደመነሻ አድርጎ እነዚህን አድርጎ ነው የሚሄደው ፖሊሲው። ይህን አድርገን በመነሳት መጀመሪያ የቅርብ ሩቅ ወይም የቅርብ ውጭ የሚባሉት ጎረቤቶቻችን ናቸው። እንዴት ያዩን ነበር? በደርግ ጊዜ በአፄው ጊዜ ከጎረቤቶቻችን የነበረን ግንኙነት ምን ይመስል ነበር? ከግንቦት 20 በኋላ ምን ተፈጠረ? ሲሰጉት የነበረ አገር ቡሊ ነው፣ ያፈርሰናል፣ ይወረናል። ግጭት ላይ 360 በሙሉ በግጭትና በሲጅ ሜንታሊቲ ላይ የነበረው ይህም በሙሉ ተገፎ ነው የሄደው። የሶማሌ ህዝብ አበሻ መጣበት ከተባለ ህፃናት ይሸሻሉ፣ እናቶች ይሸሻሉ። የሚበላህን የሚባል አውሬ አድርገው ነበር የሚወስዱት። አማራ መጣበት ከተባለ ሞንስተር ከተራራ ወርዶ የሚያጠፋቸው ዘር የመጣ ነበር የሚመስላቸው። ይሄ ነው የፈጠሩት። የሞቃዲሾ ስርዓት፣ የአዲስ አበባ ስርዓት ለብዙ አመታት የፈጠሩት ይሄ ነው የነበረው።
ሶማሊያ መንግስት አልባ ብሔረ መንግስት አልባ ሆኖ ስቴት አልባ ሆኖ በፈረሰ ጊዜ ከየት መጣችሁ ሳይባል የተቀበላቸው ኢትዮጵያ ህዝብ ሙካምፕ ግቡ ከተማት ግቡ ታሰሩ ተፈቱ ሳይላቸው በሙሉ በችግራችን ጊዜ እንደደረሱን እኛም በችግራቸው ጊዜ ወንድሞቻችን ናቸው እህቶቻችን ናቸው ብሎ ያስተናገዳቸው አይነት ይሄ ከስረ መሰረቱ ሰዓቶቹ የፈጠሩት እንጂ የሁለቱም ህዝቦች ፍላጎት አንድ ሰላም ልማት እድገት መሆኑን ያዩበት ሁኔታ ነው። የሶማሊያና የኢትዮጵያ ህዝቦች አሁን ያላቸው በመካከላቸው ላይ ያለ ግንኙነትና መተማመን ከማንም በላይ ይሄዳል። ከጅቡቲ ጋር ተመሳሳይ ነው። ከሱዳን ጋር እንደዚሁ ተመሳሳይ ነው። ኢትዮጵያና ሱዳን መንግስታቱ የሚናቆሩ መንግስታት ነው የነበሩት። ከግንቦት 20 በኋላ በሱዳንና በኢትዮጵያ መካከል የተፈጠረው መግባባት በህዝቦቹ መካከል በመንግስታቱ መካከል ምን እንደነበረ ምናየው ነው። አክሮስ ከመካከለኛው ምስራቅ ጋር አንዱ በሌላው ላይ የሚዶልትና እንደ ጠላትነት የሚታይ ሳይሆን በቋንቋ በሃይማኖት ምን ሳይሆን ኢትዮጵያ የሁሉም ሃይማኖቶች ውቅያኖስ እንጂ የአንዱ ሃይማኖት ደሴት ስላልሆነች ግን ያ አድርገው ያዩ ስለነበረ በሩ ተከፍቶ ከሁሉም ጋር የጋራ ትብብር የጀመርንበት ነው። የቅርባችንን ስናይ ይሄ አይነት ነው። ከነዚህ ጋር ሰላም ሳንፈጥር ከሩቅ ጋር እንተባበራለን ብለን ብናይ ህልም ሆኖ ነው የሚቀረው። የውስጥ ችግራችን መጀመሪያ ቀጥሎ ከአካባቢያችን ያለው ሰው የውስጣችንን ብዝሃነት ላይ የተመሰረተ አንድነትን መሰረታለን። የህዝቦችን የቋንቋ የማንነት የታሪክ በራሳቸው የመተዳደር ሁሉም መብታቸው ከተረጋገጠ ከሌሎችም ጋር ማየት ያለብን ይሄው ነው። ይሄን በአገራችን ካረጋገጥን በጎረቤቶቻችን ጋር እንደዚሁ መረጋገጥ እንዳለበት ስለምናምን በአገራችን ዴሞክራት ከጎረቤቶቻችን ግን ጠረኞች ልንሆን አንችልም። በአገራችን ዴሞክራት ከሆነ ከሌላውም ጋር ዴሞክራት ስርዓት የጋራ ፍላጎት የጋራ መቻቻልን እንፈጥራለን ብለን ነው። ስለዚህ አካባቢው በሙሉ መዋሃድ አለበት። በኢኮኖሚ በማህበራዊ በፖለቲካ በሁሉም ግንኙነቱ መስፋት አለበት። የህዝብ ለህዝብ ግንኙነቱ የመንግስት ለመንግስት ግንኙነቱ የጋራ ገበያ የጋራ ትልቅ ገበያ መመስረት አለብን። የጋራ እድገት ማምጣት አለብን። የጋራ ሰላም መያዝ አለብን ብሎ የተሰራበት ነው። ሁሉም በላይ ራቆ ሄዶ በውጭ ይሄን ሰርተናል ምን ሰርተናል ብቻ ሳይሆን በአፍሪካ ቀንድ ምን ሰርተን ነበር ምን ሁኔታ ተፈጥሮ ነበር የሚለውን ነው ማየት። ለዚህ ነው ኢትዮጵያ ከሱዳን ጋር የሚያገናኘን የቴሌኮምና የኤሌክትሪሲቲ የመንገድ ካርቱም አዲስ አበባ የአስፋልት መንገድ የተዘረጋው። በዋጋ ካልሆነ በስተቀር እያቋረጡ ማሳዎችን እያቋረጡ የሚካሄድበት ካልሆነ በስተቀር ይሄ ነው የሚባል ሱዳንና ኢትዮጵያ የሚያገናኝ መንገድ ኖሮ አያውቅም። ከኬንያ ጋር የነበረን ግንኙነት የኢትዮጵያ ሄደና ሞያሌ ላይ ያቆማል። የኬንያ ይመጣና ማርሳ ቤት ላይ ያቆማል። አይሄድም አይመጣም ወደ ድንበር እንዳይመጡበት ችግር እንዳይመጣበት ሆን ብሎ 400 ኪሎ ሜትር አስፋልት እንዳይሆን ቆርጠው የተውት ነበር ኬንያ። ይሄን ለማሰራት በጋራ አውሮፓ ህብረትን አግኝተን ይሄን መንገድ ለመቋጨት እና ለማገናኘት የተሞከረ። ከደቡብ ሱዳን እንደዚህ ነው። ከጅቡቲ ጋር ምን አርገናል እንደ ተአምር የሚታይ ነው። ከጅቡቲ ጋር የተሳሰርንበት በሁሉ ከሶማሊያ ጋር እንዳጋጣሚ ሆነና ስርዓት አልባት ነገሰ ሶማሊያ በተለያዩ ችግሮች በፖለቲካ ችግሮች ምክንያት አሁን ያለችበት ሁኔታ የምናውቀው ነው። በጋራ ማደግና የጋራ ሰላም መገንባት በምንችልበት ወቅት ሶማሊያ ያጋጠማት የእርስ በርስ ጦርነት እና መበታተን የምናየው ነው። ግን እስከ ድንበር ድረስ በሶማሊያም ነገ ሰላም ስናገኝ እንሄድበታለን ብለን እስከ ድንበር ድረስ የአስፋልት መንገዶች ሰርተንበታል። ይሄ ነው የሚያገናኘን። የጋራ ኢንፍራስትራክቸር የሚያገናኙን መስራት አለብን። በሁሉም ባስተሳሰብ ግን ዋናው በፖሊሲ መቀራረብ አለብን። ኢጋድ አማራጭ የሌለው የኛ መሳሪያ ነው። የልማት መሳሪያ፣ የሰላም መሳሪያ፣ የጋራ ገበያ ግንባታ መሳሪያ፣ የጋራ ልማታችን መሳሪያ ዋናው ሞተር ነው ብለን
አይተን ነው ኢትዮጵያ ተረባርባ ኢጋድን ኢጋድ ለማድረግ የቻለችው። በአሁኑ ወቅት ኢጋድ ፈርሷል። ኢጋድ ባላንጣ ፕሬዝዳንት ኢሳያስ ናቸው እና ፍርሰዋሏቸው ጠቅላይ ሚኒስትሩን አፈረሱት። ደረጃ ኢጋድ ቆፎ ነው ያለው። አይተማመኑም። የኢጋድ አባል ሀገራት አይተማመኑም። አሁን ሆድና ጀርባ ናቸው። አምባሳደር እሱ እንመለስበታለን። በነገራችን ላይ አሁን በሀገሪቱ ምናልባት ባለፉት 7 ዓመታት የተመዘገቡት የዲፕሎማሲ ስራዎች በዋናነት የውጭ ጉዳይ ፖሊሲው ዋናው አስኳል እንደሆነ እንግዲህ ለማየት ችለናል። እንደው ከዚህ ጋር ተያይዞ ግን ከዚህ ከተሰራ የዲፕሎማሲ ስራ እንደ ኢትዮጵያ ምንድን ያገኘችው ምን የተጠቀመችው ነገር እስኪ እናንሳ። አሁን አምባሳደር በደንብ አንስቶታል። ፖሊሲው የመጀመሪያ ማዕከል ያደረገው የኢትዮጵያን የቆዩ ችግሮች ምንፈታው ኢትዮጵያን ስናውቅ ነው የሚል ኢትዮጵያ ችግሮቿን ወደ ውጭ በማማተር ምንፈታው ችግር የለም። ሰው መነሻ ያላቸው ሀገራዊ ቁጭት አንድ ትልቅ መነሻ ነው። ልማትና ዲሞክራሲን ማረጋገጥ አንድ መነሻ ነው። ግዴታ ነው። ሰላም መፍጠር በሲሪየስ መነሻ ነው። እነዚህ ነገሮች ለመስራት በአብዛኛው አሳይመንት ሀገር ውስጥ የሚሰራ ነው። ከዛ ጎረቤቶቻችን ምን እንደ ስጋት ሳይሆን እንደ ገበያ ባይዘው ህዝብ ሼር እናደርጋለን። በግልጽ የሚያስቀምጠው ህዝብ ሼር እናደርጋለን፣ ቋንቋ ሼር እናደርጋለን፣ ሌጋሲ ሼር እናደርጋለን፣ የተፈጥሮ ሀብቶች ሼር እናደርጋለን። ብዙዎች አሉ የሚያገናኙ ህዝቦች አሉ የሚያገናኙ። ይሄንን ሀብት እንደ ስጋት ምንጭ ነው የምንጠቀምበት ወይስ እንደ ተጨማሪ ማደጊያ? ይሄንን ነው ክሊር ያደረገው የሐሳሳ በዋናነት ኢትዮጵያ ውስጥ ሊኖሩ የሚችሉ ግጭቶች ከድህነት የሚመነጩ ከኋላቀርነት የሚመነጩ ግጭቶች ናቸው። ከድምፅ አልባነት የሚመነጩ ግጭቶች ናቸው። ከፍትሃዊ ተጠቃሚነት የሚመነጩ ግጭቶች። እነዚህ ላይ ትኩረት አድርገን እንስራ ተባለ። ቅድም እንደተባለው ይሄን በአገር ውስጥ ደረጃ ይሄንን ካረግን ለእያንዳንዱ ቀን ለልማት፣ እያንዳንዱ ቀን ለሰላም፣ እያንዳንዱ ቀን ለመሰረተ ልማት ግንባታ፣ እያንዳንዱ ቀን ለማህበራዊ አገልግሎት መስፋፋት በዋናው ቁጥር ቅድም እንደተባለው ከውጭ ግንኙነት አንፃር ይሄንን የሚጠቅሙ ግንኙነቶች ነው ማዳበር የተጀመረው። ጅቡቲ ጋር ያለን ግንኙነት ዲፋይን መደረግ ያለበት ለነዚህ ካለው ጠቀሜታ አንፃር ነው። ጠላትና ወዳጅነት የሚባለው ዴፊኒሽን የሚመነጨው ለድህነትና ለዲሞክራሲ ስርዓት ግንባታ ለጸረ ድህነት ትግላችንና ለዲሞክራሲ ስርዓት ግንባታ አስተዋጽኦ የሚያደርግ አንድ ግራም እንደሆነ አስተዋጽኦ የሚያደርግ ወገን ካለ እሱ ጋር እንደወዳጅ እንሰራለን ነው። የመጀመሪያ ትኩረት ያደረገው አካባቢውን ነው። ቅድም እንደተባለው ሪቫይታላይዝ ይደረግ ኢጋድ ሲባል ኢጋድ የአንበጣና የበረሃ እንትን መከላከል ላይ ትኩረት አድርጎ ነበር የሚሰራው። አሁን ግን ቅድም ስዩም እንዳለው በእነዚህ መሰረታዊ የሚባሉ በንዑስ ቀጠናው ውስጥ መኖር ስላለባቸው የሰላም፣ የደህንነት፣ የመሰረተ ግንባታ ዝርጋታ፣ የልማት የሁሉም እንቅስቃሴዎች መነሻ ሆኖ ማገልገል መቻል አለበት። መድረክ ሆኖ ማገልገል መቻል አለበት የሚል ጠንካራ አቋም ይዛ ኢትዮጵያ በመንቀሳቀሷ ሁሉም ሀገሮች ኢትዮጵያን እንደ ስጋት የሚያዩበት ሁኔታ ተቀርፎ ጠንካራ ወዳጅነት መሰረት ጀምረበት እንደተባለው የኢንፍራስትራክቸር ዝርጋታ አለ። ይሄ ግንኙነት ኢጋድን ማዕከል ያደረገ ኢጋድ ደግሞ አፍሪካ እንደ ኮንቲኔንት እንደ አህጉር አንድ ለመሆን በምታደርገው እንቅስቃሴ ውስጥ እንደ አንድ ቢልዲንግ ብሎክስ የሚሏቸው ሪጂናል ኢኮኖሚክ ኮሚኒቲ የሚሏቸው የዛ አንድ አካል ነው። የምስራቅ አፍሪካ አንድ ኢኮዋስ አለ በምዕራብ እነዚህ ተሰባስበው ለአፍሪካ ህብረት ፖለቲካልም ኢኮኖሚክም ህብረት ለመፍጠር ለሚደረጉ እንቅስቃሴ እንደ አንድ ትልቅ ተቋም ነው መቆጠር ያለበት። ስለዚህ ከዚህ አንፃር ኢትዮጵያ ዋና ትኩረቷ የሀገር ውስጥ ስራ ከዛ ባልተናነሰ ከጎረቤቶቿ ጋር ያላት ግንኙነት በሁሉም መልኩ የተሳሰረ ሆኖ የአፍሪካ ማዕከል በመሆኗ ከአፍሪካ ለአፍሪካ ነጻነት እንቅስቃሴ ትልቅ አስተዋጽኦ ያደረገችም ሀገር በመሆኗ አሁን ደግሞ አፍሪካ እንደ አፍሪካ ከድህነት ከእጅ አዙር ቅኝ አገዛዝ ውስጥ ከመላቸው ከኒዮ ሊበራል ተጽዕኖ ለመላቀቅ የምታደርጋቸው እንቅስቃሴዎች ጭምር ኢትዮጵያ የመሪነት ሚና መጫወት ጀመረች። ከዚህ ነው የወረጨው ለራስ የነፈከውን ለጋስነት ለማንም አትሰጥም። ለራስ ዜጎች ለጋስ መሆን ስትጀምር ለራስ ዜጎች በዚህ ደረጃ ለሁን ድህነትን እንፍታ ብለህ ስትንቀሳቀስ የሁሉም ሀገራት ሞራልስ አስፒሬሽን ተመሳሳይ መሆኑን መረዳት አይቀርም። ከአፍሪካ አንፃርም ኢትዮጵያ የመሪነት ሚና መጫወት የቻለችበት ምክንያት
ከዚህ አጀንዳ ከዶሜስቲክም ከሪጂናል አጀንዳውም ጋር ቀጥታ ቁርኝት ያለው አካሄድ ስለነበረ ነው። ቀላል ነበረ። ኢትዮጵያ በሰላም አስከባሪ ስለምንልክ ብቻ ሳይሆን በኔፓድ የሚባለው በአፍሪካ እድገት አዲስ ኢኒሺዬቲቭ የሚባለው ውስጥ የነበራት የመሪነት ሚና ማለት ለግለሰቦች የሚሰጥ አይደለም። እንደምታወቀው ጠቅላይ ሚኒስትር መለስ እና አቶ ስዩም በነበራቸው ፐርሰናል ብቃት ላይ ብቻ የተመሰረተ አልነበረም። ኢጋድ ወክሎ ጠቅላይ ሚኒስትር መለስ ሲሄድ ወይ አፍሪካ ህብረትን ወክሎ ሊቀመንበር ስለነበረ አይደለም። የአፍሪካ ህብረት G8 ስብሰባ ላይ G20 ስብሰባ ላይ ሲሄድ ጠቅላይ ሚኒስትር መለስ ብቻ አይደለም፣ ጠቅላይ ሚኒስትር ኃይለማርያም መጨረሻ ላይ ይሄድ ነበር። የሚጠሩት በግል ብቃታቸው ብቻ ተደርጎ የሚወሰድ ከሆነ በጣም ስህተት ነው የሚሆነው። በተግባር የህዝብን ኑሮ መለወጥ ያስቻሉ ፖሊሲዎች ቀርጸው በተግባር ህዝብ ሊለወጥ እንደሚችል እርዳታ የለቀሙ በፓርቲ መደገስ ሳይሆን በሚታዩ ፖሊሲዎች ላይ ተመስርቶ የህዝቦችን ህይወት መለወጥ እንደሚቻል በተግባር ያረጋገጡ የሚሰብኩትን መኖር የቻሉ መሪዎች መሆናቸውን በተግባር ስላሳዩ። ስለዚህ G8 ድህነትን ለመፍታት እርዳታ እየሰጠን አልቻልንም ምን እንደሚሉት የአፍሪካ ሀገሮችን በኩዊክ we don't trust them with ኩዊክ ጃር ይላሉ። የከረሜላ ማስቀመጫውን ሰጠን አናምናቸውም ነው የሚሉት። ዘራፊዎች ናቸው ነው የሚሉት። ነው መተጋገዝ ማለት ፓርትነርሺፕ እንደሆነና necessarily የአፍሪካ መንግስታት የማድረግ አቅም ልማት የመፈጸም አቅም እስከተጠናከረ ድረስ መልካም ለህዝቦቻቸው መልካም የሚሹ መንግስታት እስከኖሩ ድረስ እርዳታ መምጣቱ እገዛ መምጣቱ ብቻ ወደ ዘርፋ የሚገባት ምክንያት የለም ብሎ ሲንግል ሃንድሊ መሟገት የቻለ መንግስት መፍጠር ስለተቻለ ነው። የመድረኩ በልማት ጉዳዮች ላይ በጸረ ድህነት አጀንዳ ላይ በክላይሜት ምንድነው በአየር ንብረት ለውጥ ላይ በወዘተ ላይ ኢትዮጵያ ዓለምን ወክላ አፍሪካን ወክላ በዓለም አቀፍ ደረጃ ስትከራከር ዋናው መነሻ ክርክሩን የመራው ጠቅላይ ሚኒስትር የመከራከር አቅም ብቻ አይደለም፣ በተግባር ያንን ለማሳየት የሚያስችል ፖሊሲ ይዞ መንቀሳቀስ። ለዛ ነው ኢትዮጵያ ይሄን ፖሊሲ ይዛ ይሄንን ፖሊሲ ተግባራዊ አድርጋ በጎረቤቶች ደረጃ ስለ ሰላም ሲወራ ስለ ሴኩሪቲ ኢትዮጵያ የምትጠራበት ምክንያት ጠንካራ ለማንም የማይበገር መከላከያ ሰራዊት ገንብቻለሁ ብላ የታንክ ትርኢት ስላቀረበች አይደለም፣ የሚሳይል ጋጋታ ስላስቀመጠች አይደለም። ከጎረቤቶች ጋር የሚያቆራኙ ነገሮች ናቸው ይበልጡት፣ የሚያቀራርቡ ነገሮች ናቸው ይበልጡት። በእነዚህ ላይ ከሰራን የራሳችንን ሰላም እናስጠብቃለን፣ የአካባቢ ሰላም እናስጠብቃለን የሚል ግን ደግሞ ከሱ ጋር መሄድ ደግሞ ለልማት ስራችንም ለሰላም ቅድም እንደተባለው መነሻውም ሰላምም ልማትም ዴሞክራሲን ማረጋገጥ እስከሆነ ድረስ የመከላከያ የደህንነት ፖሊሲያችን ስትራቴጂያችንም እሱን የሚመጥን ትኩረት አድርገን መንቀሳቀስ አለብን ይላል። ስለዚህ በስራስ በጸጥታ ዘርፍ በልማት ዘርፍ የነበረን ተሰሚነት የሚመነጨው ከነዚህ ግንቦት 20 ቅድም እንዳልነው ከግንቦት 20 ጋር አያይዘን ያመጣናቸው ስለሆኑ እነዚህ መሰረት አድርገው ከተቀረጹ ፖሊሲዎች ስኬታማነት ነው የሚመነጨው። ለዛ ነው ኢሚዲየትሊ ኢትዮጵያ ከነዚህ ፖሊሲዎች የሚታዩ የሚባሉ ውጤቶች ቅድም እንደተባለው ኢጋድን የማፍረስ ሂደት ቀላል አብነት መጥቀስ ይቻላል። በጣም አስደንጋጭ ነው። አሁን ባለው ሁኔታ ኢጋድ እኔ አንዳንድ መድረኮች ይገኛሉ እና ይከብዳል። ኢትዮጵያ ምንድነው የምትፈልገው የሚል ክላሪቲ የላቸው። አንዳንዶቹ ወደ መሳለቅ የሚደርሱበት ደረጃ አለ። አንድ ምሳሌ እሱ ሰው በተደጋጋሚ ቃርቃር ኪሎ መስማት ያለበት ምሳሌ አለ። በኢትዮ ኤርትራ ጉዳይ እንደሚታወቀው በአፍሪካ ህብረት ታሪክ የ50 ምናምን ዓመት ታሪክ አባል ሀገርን በዩናይትድ ኔሽንስ ሴኩሪቲ ካውንስል ደረጃ ማዕቀብ ይደረግባት ብሎ ጥሪ አድርጎ አያውቅም። ሞሮኮን እንኳን አገደ እንጂ ሞሮኮ ከሰሃራዊ ጋር በተያያዘ ሞሮኮን አግዶ ነው። ሞሮኮ ራሷንም ስላገለለች በዛ ደረጃ በአንድ ሀገር ለሰላምና መረጋጋት ጠንቅ ነው ብሎ አፍሪካ ህብረት ተመሳሳይ አቋም የያዙ በኤርትራ ላይ ነው። ያን ያደረገበት ምክንያት ኢትዮጵያ በተደጋጋሚ ለሰላም ያላትን ዝግጁነት ማሳየት ስለቻለች ነው። ኢጋድ ይሄንን አቋም ደግፎ ሲቆም ፕሬዝዳንት ኢሳያስ የሚመሯት ኤርትራ
የአካባቢ የትርምስ እንጂ የሰላም ምንጭ አለመሆኗን ማሳየት ስለተቻለ እና አልጀርስ ስምምነት ውስጥ የሚባል ተፈጻሚነት እንዲኖረው ትልቅ አስተዋጽኦ ያደረጉት አሜሪካ ነበረችበት። ግን የአፍሪካ ህብረት ነው ትልቁ ሚና። የአፍሪካ ህብረት ነው ሁሉ እንቅስቃሴ የአፍሪካ ህብረት ነው ትልቁ ሚና እና ጠቅላይ ሚኒስትር አብይ ኢሳያስ ጋር ለምን ታረቁ የሚል ሰው የለም። እንኳንም ታረቁ አጋጣሚው ተፈጠረ። አሁን እዛ ጋር ልናነሳው የምንችለው ነገር እርቁ ተቋማዊ መሆን አለበት፣ የግለሰቦች መሆን የለበትም። እርቁ ትራንዛክሽናል ይሄን ልሰጥህ ነው ይሄንን አርገልኝ ይሄንን አክልሃለሁ ይሄን ከክልኝ በሚል ቨልጋር የሆነ ትራንዛክሽናል ነገር መሆን አልነበረም። በመርህ ላይ መመስረት ነበረበት። ሶስተኛው መነሳት ያለበት እነኚህ እኛ በሆነ ፍሩስትሬሽን በማጥፎም በበጎም እኛ በሆነ የቆሙ ተቋማት ቢያንስ የነሱን ድምጽ እንኳን አንስማ በዚህ ጉዳይ ላይ ቢያንስ ኢንፎርም እናደርጋቸው አይገባም። ይሄ ነገር ሲደረግ ኢጋድ የሚያውቀው ነገር የለውም። ኢጋድ ኢትዮጵያን ደግፎ በኤርትራ ላይ ማዕቀብ እንዲጣል አድርጓል። አፍሪካ ህብረት ኢትዮጵያን ደግፎ በኤርትራ ላይ በታሪኩ አድርጎት ማዕቀብ እንዲደረግ በሙሉ ድምጽ ለተባበሩት ድርጅት ጸጥታ ምክር ጥያቄ አቅርቧል። ስምምነት እንፈራረማለን ሲሉ ስምምነቱ የተደረገው ነው ጀዳ የተደረገው። ጀዳ ሲደረግ ማለት ቅድም እንደተባለው ለጎረቤቶቻችን ለአፍሪካ ቅድሚያ የመስጠታችን ምስጢር በክፉም በበጎም አብረውን የሚኖሩት እነሱ ስለሆኑ አብረውን የሚሆኑት ውሳኔዎቻችን የሚደንቁት በዚህ መንፈስ ስለተደረጉ ነው። በኢጋድ ዙሪያ የምንሰራው ስራ ለጅቡቲ የተለየ ፍቅር ለገለቴ ከነዚህ ጋር ነው የምንኖረው። ጅቡቲ ውስጥ የሚፈጠር ችግር እኛ ነው የሚያምሰናል። ኢትዮጵያ ውስጥ የሚፈጠር ችግር ኬንያ ነው የሚያምሳታል። በዚህ መግባባት ላይ ተመስርቶ በጋራ እናድጋለን በሚል መንፈስ ከዛ አልፈን ደግሞ በኢጋድ ደረጃ የምናሳየው አንድነት ለአፍሪካ አንድነት ፖለቲካዊ ይሁን ኢኮኖሚያዊ አንድነት ትልቅ ትርጉም ያለው ምን አይኖራል ብለን ነው ስንንቀሳቀስ ነው። ስለዚህ በዚህ ጉዳይ ላይ ስቴክ ያላቸው በዚህ ጉዳይ ላይ በኢትዮጵያና በኤርትራ መታረቅ ረጅም ጊዜ የለፉ ኢጋድና አፍሪካ ህብረት በዚህ ጉዳይ ላይ ለወሬ አትሊስት ይሄ የሆነ ነው ተብሎ ሊነገራቸው አይገባም ነበር ወይ? እንደ ማንኛውም ሰው በኢንተርኔት ነው የሰሙት። ስለዚህ ጀዳ ሲሄዱ በዛ በወቅቱ የአፍሪካ ህብረት ሊቀመንበር የነበሩት ፖል ካጋሜ እንግዲህ ምክትል ፕሬዝዳንት ሆነው ኤርትራን ለማስታረቅ ብዙ ጥረት አድርገዋል። ፖል ካጋሜ ያኔ አፍሪካ ህብረት ሊቀመንበር ነበሩና ተጋብዘው ነበረ በሳውዲዎቹ ጊዜ ልስታቸው ያው የአፍሪካ ህብረት ሊቀመንበር ለእንትኑም ቢሆን ለስነ ስርዓቱ ቢጣራ ብለው ለስነ ስርዓቱ ይጣራ ተብሎ ተጋብዘው እሳቸው ራሳቸው ይሄ ነገር በዚህ ጉዳይ ላይ ውሳኔ ከመስጠት በፊት የምነጋገርበት የአፍሪካውያን እርቅ እንዴት ነው መካከለኛው ምስራቅ በጉዳዩ ላይ ቀጥታ ግንኙነት የሌለው ወገን እንትኑን የሚሰሙት እሳቸው እንደ መልካም ዜና ሳይሆን እንደመርዶ ነው። በዚህ ጉዳይ ላይ ውሳኔ ከመስጠታቸው በፊት ፕሬዝዳንት ኢሳያስ አልገኙም ስላሉ ምክንያቱም ሌላ ሰው እንዲገኝ አይፈልጉም። የፕሬዝዳንት ኢሳያስ ፍላጎት ኢጋድ መፍረስ አለበት። አፍሪካ ህብረት አክብሮት የላቸውም። እነዚህ ተቋማት አይፈልጉም። ምክንያቱም ግንኙነት ቅድም እንዳልኩት ፐርሰናል ግንኙነት ነው መሰረት የሚፈልጉት። የአሜሪካ የኤርትራ መንግስት የሚያውቀው ነገር የለም። ዝርዝር ውስጥ ከገባን ፕሬዝዳንት ኢሳያስ የሚያውቁት ነው። ስለዚህ በኢትዮጵያ ውስጥ ከኤርትራ በተለየ መልኩ ሰራው የነበረ ነገር ምንድነው? የሆነ ውሳኔ ሲወሰን ጠቅላይ ሚኒስትር መለስ ወይ ጠቅላይ ሚኒስትር ኃይለማርያም የወሰኗቸው ውሳኔዎች ቢያንስ ተቋማዊ በሆነ ደረጃ የሚያልፉ ናቸው። በዛ ደረጃ ነው ቀጣይነት የሚኖራቸው የሚችለው። ስለዚህ አዲስ ነገር ማስጀመር ስላለባቸው ጠቅላይ ሚኒስትር አብይን እንዳይገኙ ከለከሉ ማለት አልገኙም አሉ ማለት ነው። ስለዚህ በዛ ምክንያት ሳውዲዎቹ ፕሬዝዳንት ፖል ካጋሜ እንዳይገኙ ድጋሚ ደብዳቤ ጻፉላቸው። ይሄ በኢትዮጵያ የአፍሪካ ህብረት መናኸር የኃይለ ሥላሴ እኮ ሀገር ነች። ኃይለ ሥላሴ ብዙ ያዳሪ ነገር ሊኖራቸው ይችላል። በአፍሪካ ህብረት ላይ ትልቅ ሚና ነበራቸው አይደለም እንዴ? መንግስቱ ኃይለማርያምም የራሱ ድርሻ ነበረው። በዚህ ደረጃ አፍሪካን ወደ ጎን ትቶ አለን የሚለውን ስምምነት ሌላ ቦታ ያደረገ አፍሪካንን ለማስታወቅ ፈጽሞ ያልደፈረ መሪ መንግስት ተፈጥሯል ነው። ስለዚህ ለምንድን ነው ተሰሚ የነበረችው ኢትዮጵያ ሲባል የምታወራውን የምትሰብከውን የምትሰራ በተግባር የምታወን አገር መሆን ስለቻለች ነበር። ያ ማለት ሁሉ ነገር አልጋ ባልጋ ነበር ማለት አይደለም። ችግሮች ነበሩ። በአገር ውስጥ ከተሰሩ ስራዎች ችግሮች አልነበሩም ማለት አይደለም። ዋናነት ግን የዲፕሎማሲ የተሰሚነት ምንጭ የሚባለው አገር ውስጥ የምንሰራቸው ስራዎች ከጎረቤቶቻችን ጋር የምንሰራቸው ስራዎች ከነብዙ ችግሮቻቸው ርዕሶች አይነሱም። በኬንያና በኢትዮጵያ ማለት አይደለም።
አንፎርቹኔትሊ በኤርትራና በኢትዮጵያ መሀል እኮ ለረጅም ጊዜ ቆየ ኖር ኖ ፒስ ሲቹዌሽን ጦርነት አስፈላጊ የሚባል ጦርነት አላስፈላጊ የምንለው መሆን አልነበረበትም በሚል ካልሆነ በስተቀር ከአግሬሽን አንፃር መከላከል የነበረብን ጦርነት ነው ተደርጓል። ስለዚህ ከዚህ አንፃር በየዓለም መድረክ ውስጥ ኢትዮጵያ የነበራት ተሰሚነት ይሄ ፖሊሲ ላይ ትኩረት ያደረገ ስራ ስለተሰራ ነው የነበረው። አሁን ግንቦት 20 አሁን መለስ ብለን ስታየው የኢንዲቪጁዋልስ ፐርፎርማንስ እንደተጠበቀ ሆኖ የስዩም ጥረት የግሉ ጥረት እንደተጠበቀ ሆኖ ስዩም ጠቅላይ ሚኒስትር መለስ ወይ ጠቅላይ ሚኒስትር ኃይለ ማርያም የሆነ ባሉት ቤተክርስቲያን ላይ በሰጡት ምክር ላይ ተመስርቶ ስራ እየሰራ ነው የኢትዮጵያን ተሰሚነት ሊያረጋግጥ አይችልም። በሚታወቅ ሮድ ማፕ ላይ ተመሰረተ የኢትዮጵያን ጥቅም በደንብ በተነተነ ፖሊሲ ላይ ተመስርቶ ስራ ስለተሰራ ነው። ስለዚህ ይሄን የዚህ ውጤት ባለቤት ከምንም ነገር በላይ ይሄንን ስርዓት ለመለወጥ ያለፈውን ስርዓት ለመለወጥ በተደረገው እንቅስቃሴ ውስጥ በህገ መንግስት ላይ ተመስርተን አዲስ የተከልነው ስርዓት እነኚህ ነገሮች እንደማያደርግ ስላስቻለ ነው በሚል መወሰድ መቻል አለበት። የኢትዮጵያ ተሰሚነት ምንጭ ፖሊሲዎቿን ተግባራዊ አርባ ወጎሬቶቿን በጎኑ አሰልፋ በአፍሪካ ደረጃም የአፍሪካ ድምጽ መሆን እንደምትችል በፖሊሲዎቿ ተግባራዊነትም በየመድረኩ በመታሳየው ጥብቅናም ቢሆን ማረጋገጥ የቻለች ስለነበረች ነው። ለአፍሪካውያን ወንድሞቻችን አክብሮት ለጎረቤት አገሮቻችን አክብሮት እዛ ላይ ተመስርቶ ደግሞ ለጋራ ተጠቃሚነት የሚለፋ መንግስት ስለነበረ ነው። በነገራችን ላይ ቀደም ሲል እናንተ እንደገለጻችሁት ነው በተለይ በዲፕሎማሲ ረገድ አሁን የተከሳቸዋቸው ነገሮች አሉ። ከራስ አልፎ ሌላ አካባቢ በተለይ ደግሞ በጎረቤት ሀገራት ላይ የነበረው ዲፕሎማሲያዊ ግንኙነት ምናልባት በዲፕሎማሲው ዘርፍ ተገኘ ለተባሉት ውጤቶች ሁሉ ትልቅ ማሳያ እንደሆኑ ተመልክተናል። ነገር ግን አሁን ላይ እነዚህ ቀደም ሲል የጠቀስናቸው የአፍሪካ መሪነት የኢጋድ መሪነት እንዲሁም በጂቲዩ የነበረው ይሄን አስተዋጽኦ አሁን እንዳልነበረ ሆኖ የት እንደገባ ሁሉ የምናፈቅድ ምናልባትም የኢትና ጂቲዩ በዚህ መልኩ የምንመለከትበት ሁኔታዎችን እያየን ያለበት ሁኔታ እሱ ብቻ አይደለም። የሌሎች ሀገራት ጣልቃ ገብነት በኢትዮጵያ ላይ አሁን በስፋት እየተንሰራፋ ያለበት ሁኔታዎች ምናልባትም ቀደም ሲል አቶ ጌታቸው እንደገለጹት ለቤንችማርክ ማንጠቀምባቸው ሀገራት እንደ ቤንችማርክ እየወሰድንባቸው ያሉበት ሁኔታዎች አሉ። ኤርትራ ማሳያ ነው ስለሆነ ይሄ ከምን ምንጭ ነው? ምንድን ነው የቀደመው የዲፕሎማሲ ስኬት አሁን ላይ መደገም ያልተቻለበት ምክንያት? በተለይ ባለፉት 2 ዓመታት ያለው ነገር ነው። እስኪ በአካባቢው እንዴት አካባቢው ተቀባይነት ያላገኘ ሀገር ሩቅ ሄዶ ውጤት ያለው ስራ ሊሰራ አይችልም፣ ተቀባይነትም ሊያገኝ አይችልም። መሰረቱ መጀመሪያ ሀገሩ፣ ሁለተኛ በአካባቢው። በዚህ ነው የሚመዘነው አንድ ሀገር የውጭ ግንኙነትና የደህንነቱ ትስስሮቹና ዓላማዎቹ እነዚህን ካሰባሰበና ከነዚህ ጋር የሰመረ የጋራ የመኖር ለጋራ ሰላም፣ ለጋራ ልማት፣ ለጋራ ደህንነት ከቆሙ አቅም የሚፈጠረው የራስን ብቻ ሳይሆን የአካባቢው አቅም የራስህ አቅም ይሆናል። አንድ አብነት ላንሳ። ኢትዮጵያ እስከ ቅርብ ጊዜ የሰላም አስከባሪ ተልእኮ በማሰማራት በዓለም ደረጃ የመጀመሪያዋ ናት። አሁን ትልቁ ደረጃ የያዘች በቀዳሚ የተያዘች ሀገር ናት። እስካሁን አለሷ የለም አላውቅም። ቢያንስ ግን ከግንቦት 20 ድል እስከ አለፉት 2 ዓመታት በፊት ኢትዮጵያ በመጀመሪያ ትልቅ የሰላም አስከባሪ ኃይል ያሰማራች ሀገር ናት። ድሮ በእነ ህንዶች፣ በእነ ፓኪስታን፣ በእነ ባንግላዴሽ፣ በአፍሪካ እነ ጋና፣ እነ ናይጄሪያ፣ እነ ኬንያ ነበር የሚታወቁበት። ቦስኒያ ሄርዜጎቪና ሰላም አስከባሪ እንድንልክ ተጠይቀን ነበር፣ አልሄድንም። ኢራቅ እንድንሄድ ተጠይቀን ነበር እንድንልክ ሰላም አስከባሪ ኃይል፣ አልሄድንም። አፍጋኒስታን እንድንልክ ተጠይቀን ነበር፣ አልላክንም። ለምን? የጥንቷ ኢትዮጵያ ኮሪያ ድረስ ሄዳለች። ምንድነው የመራቸው? ግራቸው አስቀምጧል። ሮድ ማፕ አለው። የኢትዮጵያ ፎሬን ፖሊሲ ወይ የውጭ ግንኙነትና የደህንነት ፖሊሲና ስትራቴጂ ሮድ ማፕ አለው።
አለ ማለት አይደለም ነው እዛ አካባቢ የበለጠ ሚና ሊጫወቱ የሚችሉ ሌሎች አሉ የመጀመሪያው ራሳችን የሀገራችንን ህልውናና እድገት ቀጥሎ የአካባቢያችን አህጉራችን ሁሉም የኢትዮጵያ የሰላም ተልእኮች ሶማሊያ ነው ደቡብ ሱዳን ነው ሱዳን ነው ብሩንዲ ነው ሩዋንዳ ነው ላይቤሪያ ነው ከአፍሪካ ውጭ አንልክም ናቸው የአፍሪካ ሰላም የራሳችን ሰላም ነው የአህጉሪቷ ሰላም የሁሉም አባል ሀገራት የሁሉም ህዝቦች ሰላም ነው የኢትዮጵያም ጭምር የአፍሪካ እድገት የሁላችንም እድገት ነው የላይቤሪያ ከጦርነት መውጣት የሁሉም አፍሪካዊ ድል ነው ለዚህ ነው የምንሰለፈው የሮድ ማፕ ነው የሚሰል የመራው በአፍሪካ ኢትዮጵያ ተቀባይነት አገኘች ሲባል በሰላም ማስከበሩና በገነባቸው የመከላከያ ኃይል የፖሊስ ኃይል ፕራክቲሽነር ዲፕሎማትስ እነዚህን ያሰማራቻቸው ሄደው የት ነው ሚና የተጫወቱት የሚለው ይሄ ነው በአፍሪካ አንዱ ድል ያስገኘላት ሁለተኛ ቅድምም ተጠቅሷል ለምንድን ነው የክላይሜት የአየር መዛባትን የዓለም ትልቅ ሪቨርቦሽና ትንንቅ የታየበት በበለጸጉትና በመልማት ላይ ባሉት ሀገሮች በሁሉም አካባቢ ትልቅ ጦርነት የዲፕሎማቲክ ጦርነት የተካሄደበት ለምንድን ነው ኢትዮጵያ የመራችው ለምንድን ነው ጠቅላይ ሚኒስትር የመሩት በግል ችሎታ የጠቅላይ ሚኒስትሩን ያህል አቅም ያለው ሌላ መሪ አልነበር ለመለስ እንደዛ አይነት ብቃትም መሰረት የሆነው የግንቦት 20 የመሰረተው ግንቦት 20ን ለማምጣት ቀደም ብሎ የተመሰረቱት አቅጣጫዎች ሮድ ማፕስ አሉት እነሱ ናቸው ኢትዮጵያ ይሄን የአየር መዛባት በምንድን ነው ልንቋቋመው የምንችለው የአረንጓዴ ልማት ስትራቴጂ ከማንም አፍሪካ ሀገር ቀድማ የራሷን ሮድ ማፕ ያስቀመጠች ኢትዮጵያ ናት መቼ ነው ዜሮ ካርቦን ምን ሆነው መቼ ነው በምንድን ነው አየርን የማይበክል የካርቦን ልቀትን የሚቀንስ ምንድነው መጠቀም ያለብን የኤሌክትሪክ ኃይል የትራንስፖርታችን አገሪቱን መልሶ በደን ለመሸፈን ምን ማድረግ አለብን ልማትን ለማቀላጠፍ ህዝባችንን በዚሁ ማሰለፍ ያለብን እንዴት ነው ልማታችንን በዚሁ መሄድ ያለብን የሚል ቀርጻ አጋሮቿ ጋር ሆና በጋራ ተወያይታ ተቀብለውት ሁላችንም አስተዋጽኦ እናደርግበታለን ይሄ የኢትዮጵያ እድገት ፈር ቀዳጅ ነው ትክክለኛ ነው ብሎ የተቀበሉት በዚሁ ነው በኢትዮጵያ ፕራክቲሽነርስ እዚህ ያሉ መቀሌ ያሉ ዶክተር ተወልደ ብርሃን ገብረ እግዚአብሔር ሳውዝ አፍሪካ ለመበተን ትንሽ ቀርቶት የኢትዮጵያ ፕራክቲሽነርስ የኢትዮጵያ ሳይንቲስቶች ሳይቀሩ ጎልተው የወጡበትና የአፍሪካን አቋም ይዘው የመጎቱበት ነው ይሄ ነው ለኢትዮጵያ ለአፍሪካ ስፖክስ ፐርሰን እንድትሆን የአፍሪካን አህጉር ወክላ ባለም መድረኮች ተዋናይ እንድትሆን ያደረጓት እንደዚህ አይነቶቹ ናቸው በፍላጎት በምኞት ብቻ ሳይሆን በተግባር እየሰራች ባሳየቻቸው በአገሪቱ ውስጥ የገነባቸውን ተቋምና የያዘቻቸውን አቅጣጫዎች የልማትና የህብረተሰብ ግንባታ የሀገር ግንባታ በአገሪቱና በአካባቢው መስራት የተጀመሩት ከዚህ አልፎ ከሁሉም የኢትዮጵያ ጠላት ማን ነው በዚህ ወቅት የውጭ ግንኙነትና የደህንነት ፖሊሲና ስትራቴጂያችን ያስቀምጠው ትልቅ የማዕዘን ድንጋይ አለ የኢትዮጵያ ጠላት ማን ነው ኢትዮጵያ ጠላት ደህንነት ነው ደህንነት ጋር ጦርነት ገጥመናል በጥርስም በጥፍርም እንደሚባለው ሌላ እንኳን ባይኖርም በጥርስም ነክሰን ያንን ጦርነት ማሸነፍ አለብን ብለን ተነስተናል ትልቁ በገንዘብ በቢሊዮኖች ገንዘብ የማይገዛ የግንቦት 20 መስመርና የህዝብ እይታ አመለካከት ስነ አእምሮ የቀየረ ሌሎች በቢሊዮኖች የማይገዙት
እኛም በቢሊዮኖች ልንገዛው የማንችል የትም ማዕዘን የኢትዮጵያ ገጠርም ከብቶች እየነዳ የከብቶችን ጭራ ተከትሎ መሄድ ሳይቀር በከተሞች ቀርቶ ጠላትህ ማን ነው ሲባል ድህነት ነው። እንዴት ነው የምትዋጋው? ሰርተን። እንደዚህ አይነት ብሔራዊ መግባባት የፈጠረ አገር ነበረ ወይ? የለም። ይሄ ነው የተቀማ ነው የጠላው ይሄ ነው። አሁን እንኳንስ አቅጣጫው ያለው በሩቅ በየገጠሩ ያለው ቀርቶ መሀል አዲስ አበባም ያለው ምንድነው ፕራዮሪቲ ተብሎ ፕራዮሪቲ ቅድሚያ የምሰጠው ይሄ ነው የሚል የለም። ሁሉም ድብልቅልቁ ወጥቷል። ቤተ መንግስትን ማሳመር ነው ቅድሚያው። ይሁን ጠቅላይ ሚኒስትራችን ኮሪያንና ደቡብ ኮሪያንና ጃፓንን ላስታርቃችሁ ነው አሏቸው። ይህን ውስጥ ችግር አለና እኔ ላስታርቃቸው አሏቸው። ማስታረቅ ጥሩ ነው። የትም ሄዶ ማስታረቅ ሰላም መፈለግ ጥሩ ነው። ምንድነው የጠቅላይ ሚኒስትሩና የኢትዮጵያ ሊቨሬጅ ቻይና ማነው ደቡብ ኮሪያንና ጃፓንን ለማስታረቅ ምን ሊቨሬጅ አለኝ ብሎ ራስን መመዘን ይጠይቃል። ደቡብ አፍሪካ ተኪዶ ኤንሲ ውስጥ ፓርቲ ውስጥ ችግር ስላለ እኔ ላስታርቅ ሲል እዛው ካሉት ከዚምባብዌ ከቦትስዋና ከሞዛምቢክ ከሳዴቅ አገሮች የተሻለ ሊቨሬጅ ምን አለኝ ብሎ ያያሉ። ሶማሊያ ላይ ቢሞክሩ ጥሩ ይመለከተናል፣ የቅርብ ነው። ምንድነው ሮድ ማፓችን? ምን ለማግኘት ነው የምንሄደው? ግንኙነት ከውጭ የምናደርጋቸው ግንኙነቶች ምንድን ናቸው? ዓላማ መኖር አለ፣ የተቀመጡ ግቦች መኖር አለባቸው። እነዚህ ግቦች የሉም። ኢትዮጵያን ክሬዲብል ስቴት የምትከበር ቅቡልነት ያላት በዓለም ህብረተሰብ መሃል እያደገች ያለችው ከተመጽዋችነት የ85ቱ የፈረንጁ 84 85 ወይም የኛ 77ቱ ድርቅ ሚሊዮኖች ያለቁበት ነው። በአንድ የትውልድ ዘመን ገና ሳይደርስ ከዚህ እንዴት ወጣች ሀገር? በዓለም በከፍተኛ ፍጥነት እያደጉ ካሉት 10 ሀገሮች ቅድሚያ ለመነሳት እንዴት ቻለች? የቀድሞ የናይጄሪያ ፕሬዝዳንት ሁልጊዜ አነሳቸዋለሁ። የቀድሞዋ ኢትዮጵያ ለማንም ቅኝ ገዥ ሳትንበረከክ ነፃነቷን በማስጠበቋ የውጭ ጥቁር ዘሮች መመኪያ ቅድስት ሀገራችን ነው ብለን እናያታለን አሉ። የአሁኒቷ ኢትዮጵያ ኦባሳንጆ ናቸው። ኦባሳንጆ የአሁኒቷ ኢትዮጵያ ምንድነው ያበረከተችው? አመራር። ኢትዮጵያ ነዳጅ አታመርትም። ኢትዮጵያ ገና ከእጅ ወደ አፍ በሚሯሯጥ አርሶ አደር እና በግብርና ነው የምትተዳደረው። የኢትዮጵያ ኢኮኖሚ የጀርባ አጥንቱ ገና ግብርና ነው፣ እርሻ ነው። እንዴት ይሄን ልታስመዘግብ ቻለች? ናይጄሪያ አልቻልንም፣ ሳውዝ አፍሪካ አልቻሉም፣ ሌላ አልቻለም። ኢትዮጵያ ግን ኤዥያን ታይገርስ የሚባሉት ያሳዩትን ትደግማለች። አፍሪካ ውስጥ መምጣት ካለበት ኢትዮጵያ ናት የምታደርገው። ይህ አይነት ኮምፕሊመንት የተሰጠበት ይህ አይነት ግንዛቤ የተያዘበት ሁኔታ ሰርቶ ማሳየት ስለቻለች ነው ሀገር ለአፍሪካ ጥቅም ቅድሚያ እንደምትቆም በሁሉም መስክ በሰላም በእድገቱም በዲፕሎማሲውም በሁሉም ጦርነት ቀድማ ስለምትገኝ በማየቱ ነው። በአፍሪካ ይህ አይነት ተቀባይነት ያለው ሀገር አሜሪካ ሄዶ እንዴት ተቀባይነት ያጣል? አውሮፓ ሄዶ እንዴት ተቀባይነት ያጣል? ኤዥያ ሄዶ እንዴት ተቀባይነት ያጣል? ይሄ ነበር ካፒታላችን። ይሄን ነው እያጣን ያለ ነው። የኢትዮጵያ ማጨበጭባሉ የኖርዌይ የሰላም ሽልማት እያሰቡበት ነው። ትክክል ነበር ነው አይደለም ወይ?
እየታመሱበት ነው። እንደ ኢትዮጵያዊ ዜጋ ጠቅላይ ሚኒስትር አብይ መሸለማቸው የሁላችንም ክብር አድርገው ይወስደዋል። አይገባቸውም፣ ግን በሰሩት ስራ አይገባቸውም። ሁሉም እየጮኸ ነው፣ እየታዘበ ነው። እንግዲህ አንድ ላያቢሊቲ ብሎ ያዩት የኢትዮጵያ ትልቅ የማትቆረጠም ባቄላ የወጣች እንዳለች አዩ። ልማታዊ መንግስት እድገታችን መንገዳችን ይሄ ነው፣ ነፃ ሆነን እንሄዳለን፣ ሉዓላዊነታችን አክብረን እንሄዳለን። ሁሉም ድህነትን በመዋጋት የሚያግዘን ሁሉ የኛ ወዳጅ ነው ብለናል። አሜሪካ ጠላታችን ነው ብለን አናውቅም። ከግንቦት 83 በኋላ አጋራችን ናቸው የልማት ብለናል፣ አጋር ስለነበሩ። አውሮፓ በሙሉ አጋራችን ነው ብለናል። ኤዥያ በሙሉ ጠላት ነው የምንለው የጀመርነውን ድህነትን የመዋጋት ጦርነት መንገድ ላይ ሆኖ ይህን ጦርነት ካከሸፈብን ብቻ ነው። መንገድ ላይ ቆሞ አትዋጉም ካለን ብቻ ነው። ይሄ ብቻ ነው ጠላታችን ብለን ያስቀመጥነው። that's what ፕሬዚደንት ኢሳያስ did። ከመንገዳችን ነው ያስወጡ። ኤርትራ ባላንጣውን ኑር አይኑር ለመርሳት ሞክረናል። ተወረን እኛ አልተቀየምንም። ወረራውን ቀለበስን። ከዛ በኋላ እንታረቅ ብለን መጮህ ጀመርን። የለመና ያህል ለምነን ስላልተሳካልን እንግዲህ የራሳቸውን ሀገር እንደ በመሰላቸው ያዙ፣ እኛ ራሳችንን እንይዛለን ብለን ለመሄድ ነው የሞከርነው። ከማንም ከሌላ ጋር ከማንም ጦርነት ውስጥ የገባ ነው የለም። ይሄ ነው የውጭ ግንኙነቱ መነሻዎች እነዚህ ናቸው የሚለውን ማየት ጠቃሚ ይመስለኛል። አንድ ያነሳው ነጥብ አሁን ምንድነው ያለንበት ሁኔታ የሚለው ሰፋ ያለ ትንታኔም ብዙ የሚፈልግ አይመስለኝም። ቀደም እንዳለው ኢትዮጵያ ባለፉት 29 ዓመት ማለት ነው ውስጥ የነበሯት 3 ጠቅላይ ሚኒስትሮች ናቸው። የኢትዮጵያ ሰክሰስ የሶስቱ ጠቅላይ ሚኒስትሮች የግል ብቃት ለሰክሰሱም ለስኬቱም ለውድቀቱም የተወሰነ አስተዋጽኦ ሊኖረው ይችላል። በዋናነት በፖሊሲ ላይ እስከተመሰረተ ድረስ የኢትዮጵያ ተሰሚነት ቢያንስ ስኬት ምንጮች የጠቅላይ ሚኒስትር መለስ ብቃት እንደተጠበቀ ሆኖ ጠቅላይ ሚኒስትር መለስ የቱንም ያክል መጽሐፍ ቢያነቡ የቱንም ያክል መተንተን ቢችሉ ያወጧቸው ፖሊሲዎች ቅድም እሱ እንዳነሳው የአረንጓዴ ልማት ስትራቴጂው በሚሊዮኖች የሚቆጠሩ ዜጎችን ከድህነት ባያወጣ ኖሮ ያ ሰው መለስን የመተንተን ብቃት ለመስማት ብሎ G8 ስብሰባ ላይ የሚጠራቸው አንድ መሪ አይኖርም። በእንደዚህ አይነት መንገድ ስለማይሰራ G8 G7 ጠቅላይ ሚኒስትር ኃይለ ማርያም ጋር ሂጅ አውቃለሁ። G7 ማለት ኢትዮጵያ ምን ሀሳብ አላት እየተባለ የአፍሪካ ህብረት ሊቀመንበር አልነበሩ። ከኢትዮጵያ ከነዚህ ፖሊሲ ከሚቀዳው ሰክሰስ ነው ጠቅላይ ሚኒስትሩ የሚከበረው። አሁን ባለው ሁኔታ የሚገባኝ አንደኛ ሮድማፕ የለም፣ በምን እንደምንመራ የሚታወቅ ነገር የለም። መደመር የሚባል ጨዋታ አለ። መደመር ስለ ውጭ ጉዳይ ፖሊሲም ስለምንም ያወራቸው ወሬዎች ለኔ ጨዋታ ናቸው። ዝም ብሎ እንደ አንድ ስልጣን ያለ ሰው መጽሐፍ ጽፏል ተብሎ መነሳቱ ቅድም ለክ እንደ ኖቤል ሽልማት ጥሩ ነው ልትል ይችላል። ግን ምን ቁም ነገር ነው? የኢትዮጵያ በሰላምና በደህንነት የሚሰሩ ሚኒስቴር መስሪያ ቤቶች አሉ። የውጭ ጉዳይ ሚኒስቴር፣ የሀገር ውስጥ ምንድነው የብሔራዊ መረጃና ደህንነት፣ ፖሊስ፣ መከላከያ። እነዚህ በተቀናጀ መልኩ ለማሰራት የሚያስችል ዋይት ፔፐር ተጽፎም ከሆነ ትልቅ ነገር ነው የሚሆነው። እንደዛ የሚባል ግን የለም አሁን። ምክንያቱም የኢትዮጵያን አጠቃላይ የደህንነት ኮንሰርንስ ጥሩ ሲነርጂ ፈጥረህ ነው እንትን የምትለው። መደመር በዚህ መልኩ እንኳን ሊቀርብ የሚችል ነገር አይደለም። አንደኛ መደመር የሚባለው ሐሳብ የልማታዊ ዲሞክራሲያዊ አስተሳሰብ ግንቦት 20 ያመጣልን ድሎች ብለን እንደመነሻ ያልናቸው መስመሮች አስተሳሰቦችን ነጌት ከማድረግ ነው የሚጀምረው። እነሱን ለመቃወም የሚያስችል ምንም አይነት ሰብስታንስ ሳይኖርህ እነሱን በመቃወም ነው የሚጀምረው። ለምሳሌ ጠላት የሚባል አያስፈልግም፣ ወዳጆች
አንድ የሚያነሱት ከውጭ ጉዳይ እንትን አንፃር የድሮ የውጭ ጉዳይ ግንኙነትና ብሔራዊ ደህንነት ፖሊሲና ስትራቴጂ አገሮችን ይጠቅሳል ይላል። እዛ ውስጥ አገሮችን ይጠቅሳል ከኢትዮጵያ ጋር ሬሌቫንስ ካለው ድረስ እነኚህ ሀገሮች ጋር ያለን ግንኙነት መመሰል አለበት እንደ ማሳያ የሚያመጣቸው ሀገሮች አሉ። ቀደም አምባሳደር እንዳነሳው እገሌ ጠላት ነው የሚለው የልማት አጋሮቻችን ነው የሚለው የልማት አጋሮቻችን ድህነትን ለመታገል በምናደርገው እንቅስቃሴ ውስጥ 10 ግራም 100 ግራም የሚያዋጡ እስከሆነ ድረስ እሱን እንጠቀማለን አሟጠን እንጠቀማለን። ሁሉ አላይነታችንን አስይዘን አይደለም። ኢህአዴግ የመራው ጠቅላይ ሚኒስትር መለስ የመራው መንግስት እርዳታ ለመቀበል ሲባል እጅ የሚጠመዘዝበትን እድል ፈቅዶ አያውቅም። እርዳታችሁ መቅረት ይችላል። ይሄን እኔ የምለው አይደለም ማንንም የሚመሰክረው ነው። ዌል ክላስ ሰዎች ነው የሚያምኑበትን ይሰራሉ የማያምኑበትን አያደርጉም ብሎ ነው የሚመሰክረው። ምክንያቱም ያቶ መለስ ስራ በዋናነት ድፍረታቸው የሆነቸው ክሊር ካረጉት ወረቀት ነው ዲፋይን ካረጉት ጠላት ነው። ድህነትን ለመዋጋት እስከጠቀመኝ ድረስ ይሄን ቀጫጫ ገበሬ በሩን ያማከራለሁ አሉ። እንደዚህ አይነት ነገር ሲገጥመኝ አንድ ቀጫጫ ገበሬ እንደዚህ አይነት ችግር ሲገጥመው እንደዚህ አይነት ኢንጀስቲስ ሲገጥመው ምን ይመልሳል ብዬ ዛሬ ነው እሱን ማገኘው ነው የሚሉት እሳቸው። የነዚህ ቀጫጫ ገበሬዎች ህይወት ለመታደግ የተቀረጹ ፖሊሲዎች ናቸው አካሄድን የሚወስኑት። የውጭ ጉዳይ ፖሊሲያችንም ከነዚህ አስተሳሰቦች የሚመነጭ ነው የነበረው። ከዩናይትድ አረብ ኤሚሬትስ ጋር ያለን ወዳጅነት ትርጉም የሚኖረው የነዚህን ቀጫጫ ገበሬዎች ህይወት የነዚህ አዳፋ ልብስ የለበሱ እናቶች ህይወት ከመቀየር አንፃር ብቻ ነው ዲፋይን መደረጋል። በግልጽ ለመደመር ሁሉ ወዳጅ ለማድረግ ይሞክራል። ከዚህ ደብስ የለውም። እኔ ስለመደመር ለማውራት ፈልጌ አይደለም። ሲሪየስሊም የአስተሳሰብ አንድነት ባለው ሰው ስለመጻፉ እርግጠኛ አይደለም። ለማንኛውም እነዚህ ተቋማት በተቀናጀ መልኩ መስራት የሚችሉት በአንድ ሰው የካሪዝማ ላይ ተመስርተው አይደለም። የተቋቋሙለትን ዓላማ በሚገባ የሚረዱ ከሆነ ነው። ለዛ ነው ስለ ፖሊሲዎች ስናወራ ኢንተርፌስ አላቸው። ጸረ ድህነት የግሪን ግሮዝ ስትራቴጂያችን እና የውጭ ጉዳይ እና ደህንነት ስትራቴጂያችን በሰብጀክት ማተር የሚያገናኝ ነገር ያላቸው አይመስልም። ግን እዚህ ኢንተርፌስ አላቸው። ኢንተርፌሳቸው የሆነቸው የሚሽከረከሩት የዚህን አዳፋ ልብስ የለበሰ አርሶ አደር ህይወት ከመቀየር ጋር ብቻ ስለሚያያዝ ነው። ይሄ ነው መነሻውም መድረሻውም። አሁን ፖሊሲ ይባላል ነው የለንም። ፖሊሲ የሚመስል መልእክት ተላልፎም ከሆነ ያ መልእክት ዓላማው ያለፈውን ከማብጠልጠል በዘለለ ቫሊድ አማራጭ አዲስ አማራጭ የመጣ ነገር እኔ ግብጽ ጋር የመጀመሪያ ጉብኝት እንደተደረገ ስለ ግብጽ የተነገረን ነገር ለራስ ያስገርመኛል። ስለ ግብጽ አይመስልም። ግብጾች 4000 ዓመት ሙሉ ከአባይ ጋር በተያያዘ ኢትዮጵያ እንደ ጠላት ሲፈርጁ የኖሩ ሰዎች ናቸው። to be fair to them ድንገት አሪፍ መሪም እንኳን ቢያገኙ 4000 ዓመት የተማሩትን ኢትዮጵያን የመጠርጠር አባዜ ባንድ አዳር ይተውታል ማለት አይደለም። በእኛ ጠቅላይ ሚኒስትር በኩል ግን ያን የነበረው በቃ አከተመኩ። ዋናው ፍቅር ነው። ፖዚቲቭ ኤነርጂ ካወጣ ሌላውንም እኔ እንደዚህ አይነት ሰበካዎች ትክክል የሆኑ ደስታውን አልችልም ነበር አይደሉም ነው። ዩናይትድ አረብ ኤሚሬትስ በጠቅላይ ሚኒስትር ኃይለማርያም ጊዜም በጠቅላይ ሚኒስትር መለስ ጊዜም ግንኙነት ነበራቸው። ግንኙነታቸው ገንዘብ የሚሰጡ ከሆነ ኢንቨስትመንት የሚያደርጉ ከሆነ እነዚህ ሁሉ መቃኘት ያለበት የኢትዮጵያን ሉዓላዊነት ግምት ውስጥ ባስገባ አትሰም ታይም ደግሞ እነዛ ዓላማዎቻችን የምንላቸው ነገሮች በደንብ ባስከበረ መልኩ ነው የሚሆነው። ግን ኢትዮጵያን በሚመለከት ያላቸው የተሳሳተ ይሁን ያሰቡበት ሪዲንግ እንዲቀየር መስራት አለብን። ምንም ጥያቄ የለውም። በጠቅላይ ሚኒስትሩ ፐርሰናል ምንድነው የሚባለው ካሪዝማ ላይ ተመስርቶ ባንድ አዳር ፍቅር በፍቅር ሆነናል ብለህ የምታምን ከሆነ ወይ ኢትዮጵያንም ወይ አካባቢውን አታውቅም ማለት ነው። ይከባድ ነው። ፖሊሲም የለም የሚታወቅ ቅድም እንዳልኩት አቶ መለስ ፐርሰናል ብቃት ላይ ብቻ እንደማይመሰረት የምታውቀው ጠቅላይ ሚኒስትር መለስ ጠቅላይ ሚኒስትር ኃይለማርያም ስልጣን ላይ እንደወጡ G7 እና G8 አሁን ምን ይጠራ ነበር የአፍሪካ ህብረት ሊቀመንበሮች ሳይሆን ያ ፖሊሲ ቀጣይነት ስለነበረው ያ የሚያስረዳ እኔ ባስታውሳለሁ G8 2016
ሰኔ 1 ቀን ስብሰባ ነበር በአጋጣሚ ከሳቸው ጋር የገቡት በጸጥታና በአውድ ግሪን እንደ ጉዳይ የጂ7 መሪዎች አሉ ያኔ ራሻ እንድትወጣ ተደርጓል ጂ7 ተብሎ ከሰው ሁሉ መሪዎች መሃል የኢትዮጵያ መሪ ፕሬዝዳንት ኦባማ ናቸው ቼር የሚያደርጉት ፕሬዝዳንት ኦባማና አንጌላ መርከል የኢትዮጵያ መሪ በሁለቱ ጉዳዮች ላይ ሰፋ ያለ ማብራሪያ እንዲሰጡናል ማለት ወር ኮርት ኦፍ ጋርድ ተዘጋጅተናል የነዚህ ምብዛ በዛን ሰዓት ያኔ የነበሩት ጠቅላይ ሚኒስትር አይ ምን እንደምን ግራ ገባኝ ነው አይችሉም ኦሬዲ ፖሊሲ አለ ፕራክቲስ አለ የሚባል ነገር አይጠፋም እዛ መድረኮች ላይ እንጠራ የነበረው በተግባር ማሳየት የሚያስችለን ፖሊሲ ቀርጸን ተግባራዊ ማድረግ ስለቻለን ነው ያ አንድ ነገር ነው አሁን ፖሊሲው የለም ሁለተኛ ደግሞ ብቃቱ ኑር አይኑር ሳይታወቅ በአንድ በሆነ ፖለቲካ አጋጣሚ ኮሪደርስ ኦፍ ፓወር ላይ ባሉ ጠቅላይ ሚኒስትር ፍላጎትና ህልም ላይ የተመሰረተ እንቅስቃሴ ነው የሚደረገው እሳቸው እንዳለመታደል ነው እዚህ አካባቢ ከዚህ አካባቢ ልክ ራቅ ያለው ነው በጣም እንትን የሚላቸው ስለዚህ የኢኮኖሚ ኦሪየንቴሽናችንን ሲገልጹ አማካሪ ኢኮኖሚ አማካሪ ተወልህ ይወጡት ባይዘው በኒዮሊበራል አስተሳሰብ ይመራሉ የሚባሉ ሀገሮች ዘንድ በጣም አክራሪ የሚባሉ ሰዎችም ጭምር ነው አሁን ኢትዮጵያን እየመከሩ ያሉት ሪካርዶ ሆዝማን የሚባል ሰው ያለ በማንኛውም ስታንዳርድ ኢቭን ዌስተርኖቹ እንደ በጣም አክራሪ ነው የሚቆጥሩት በዛ ደረጃ ኢትዮጵያ ሊመክር የሚመጣ ሰው ስታይ ምን ያክል ኢትዮጵያ ችግር እንዳልሆነ ነው የሚያሳየው በዓለም መድረኮች ደረጃ ለምን ጂ8 ጂ8 ይቅርብኝ መጽደቁ ይቅር በወጉ እንኮነን ኢጋድ ሲሪየስ ሊወስደናል ነው አሁን ወሰለ ኢጋድ ቅድም እንዳለው ቀፎ ቀርቷል እኔ ቢያንስ አንድ የሶማሌ ሚኒስትር ያለኝ ለእንትን የሚወቅ አይደለም ለእንደዚህ አይነት መድረክ ውይይት የሚወቅ አይደለም የኛን መሪዎች የሚገልጹበት ቋንቋ አስደንጋጭ ነው በዛ ደረጃ በዚህ አጭር ጊዜ ውስጥ ቅርብ ምሳሌ ነገር አለው የሙሰቢህ አብዲ የሶማሊላንድ ፕሬዝዳንት ናቸው ሶማሊላንድ ላለፉት 30 አመታት ኢንዲፔንደንት ነን ብለው ግን ሪኮግናይዝ ሳይደረጉ ናቸው ግን አሜሪካኖችም እኛም የምንከተለው ዱዋል ትራክ አፕሮች ይባላልና እነሱ ጋር መስራት ባለብን ኤሪያ ላይ እንሰራለን ሪኮግኒሽኑን ግን ለሞቃዲሾ ላለው መንግስት እንሰጣለን ግን ሞቃዲሾ ያለው መንግስት አቅም እንደሌለው ይታወቃል በኃይል ሶማሊላንድን ማስገበር አይችልም በኃይል ፑንትላንድን በኃይል ጁባላንድን ማስገበር አይችልም ስለዚህ እኛ እንደ ሀገር ቅድም አምባሳደር እንዳነሳው ጠቅላይ ሚኒስትር አብይ ሲሪየስ ቢሆኑ ፋርማጆ ወዳጅ ናቸው ይላሉ ፋርማጆ በኃይል አንድና አካባቢ በኃይል ለማስገበር ኃይል ሊኖር ይገባል ኃይሉ የወታደራዊ አቅም ሊሆን ይችላል ወይም ደግሞ ሶማሊላንድ ያሉ ዜጎች በመጣልን ምን ሆኖ ይችላል ሞራል የበላይነት ሊኖር ይገባል ሁለቱንም ሳይኖርህ በኃይል አስገበር አትልም ጁባላንድም እንደዚሁ የነበረው ፌደራል ስርዓት የተቋቋመው ኢንዲፔንደንት ፌደራል ስርዓት የሶማሊያን ሁኔታ ያገናዘበ ነው የነበረው በሶማሊያ ውስጥ ጠቅላይ ሚኒስትር አብይ ነው ከሞቃዲሾ ሁሉም መመራት ያለበት የሚል ከፕሬዝዳንት ኢሳያስ ቅድም ያልከው ከፕሬዝዳንት ኢሳያስ መማር ካለበት ምንም ነገር አለመማር ነው የሚሆነው እንጂ በፍጹም በዚህ ጉዳይ ከፕሬዝዳንት ኢሳያስ የምትማረው ነገር አይኖርም ብዙ ትምህርት እየተወሰደ እንዳለው ማየት ይቻላል ምንም እሱ ያሳዝናል ለማንኛውም ይሄንን እንደማድረግ ጠቅላይ ሚኒስትር አብይ ሰራዊት ልከዋል ኮማንዶ ልከዋል ጁባላንድ አህመድ ማዶቤ አስሮ ለመምጣት አልተሳካም በኢትዮጵያ መከላከያ ታሪክ የጎረቤት ሀገር ጉዳይ ውስጥ ገብቶ ሰው አስሮ ይመጣል ብሎ ኮማንዶ የላከ ኃይል ብቻ ነው አሳዛኝ ነው ፋርማጆ የሶማሊያው ፕሬዝዳንት ፍቅር አይደለም የሚሰጡ ዝም ብሎ አራዶች ነው ለፉገራ ወንድሜ ሊልሁ ይችላል እንደዚህ አይነቱ ባልመሰለ መንገድ ሙሰቢህ አብዲ 30 አመት ነፃኔ የምትናገር እየመራ ከሞቃዲሾ በዚህ ታሪክ አለ በሲያባሬ መንግስት ሶማሊላንድ ላይ የተደረገ ጭፍጨፋ አስደንጋጭ ገና አልወጣላቸውም ምክንያቱም እንደ ጎሳ እንትን አድርገውናል ብለው ነው የሚያስቡት በእነሱ አንደርስታንዲንግ ያን የነበረው የመሪሃን የዱልባሐንት ግሩፕ እኛ ላይ ሰሜን ሶማሊላንድ ማነው ኖርዘርን ኤሪያ ላይ ያለው ሶማሊላንድ ላይ ያለውን ጎሳ ለማጥፋት ያደረገው ነው ብለው የሚመስሉ ሆኖ በጣም ትልቅ ነገር ነው ያለው አሁን ዝም ብለህ አንስተህ ጠቅላይ ሚኒስትር ልክ ሌላ ቦታ ላይ ያደርጋሉ እንደሚሉት ፋርማጆንና ሙሰቢህ አብዲን
ሰርፕራይዝ ሊያደርጉ ሊያሳስሟቸው እቅድ ነበራቸው። ኃይለኛ ጩኸት ነው የተፈጠረው በምስራቅ አፍሪካ ውስጥ። ይህ ሰው የምንነካው ነው። ፈረንጆቹ ኩምባያ ዲፕሎማሲ ይሉታል። ኩምባያ ማለት በቃ ችርስ አውለ በቃ በወይኑ ዙሪያ እስኪ ችግራችን እንፍታው የምትለው ነገር። እነዚህ ነገሮች ኮምፕሌክስ ጉዳዮች ናቸው። ኮምፕሌክሲቲውን የሚመጥን ትኩረት ሰጥተህ ነው ይሄንን ለመስጠት በመጀመሪያ ደረጃ ቅድም እንዳልኩ ነው ፖሊሲው መጀመሪያ እንደፈረሰበት መኖር አለበት። ፖሊሲውን ለማስፈጸም ኃላፊነት የተሰጣቸው ተቋማት የናሽናል ሴኩሪቲ ኢንስቲትዩሽንስ የሚባሉት የውጭ ጉዳይ ሚኒስቴር ቀዳሚው ነው። ብሔራዊ ደህንነት፣ መከላከያ እነዚህ መናበብ መቻል አለባቸው። ይህን ለማናበብ የሚያስችል ወረቀት ባላስቀመጥክበት ይህን አሰራር ባላዘረጋበት ምክንያት ውጭ ጉዳዩን የራሱ መንገድ ይሄዳል። ቅድም እንደተባለው ጠቅላይ ሚኒስትሩ ለዲፕሎማቶች ሰብስበው ኮሪያና እንትናን አስታርቃለሁ ብለዋል። ያ አሁን ቀልድ ነው ይመስለው፣ ግን ኖቤልም ከዛ በኋላ ስለተሸለሙ ሜቢ የገመቱበት ምክንያት ሊኖር ይችላል። ግን ባለድር ሲሆን እንዳለው እንትናን ማስታረቅ ነው ዋናው ትኩረት ወይስ በሎካል ደረጃ? ምክንያቱም ክብራችን የሚመነጨው አገር ውስጥ ማረጋጋት ከመቻላችን ነው። የኢትዮጵያ መከላከያ ሰራዊት አሁን ባለው ቁመና የሚሊሻ ስራ እየሰራ በየሰፈሩ ኮማንድ ፖስት እየተባለ የሚሊሻ ስራ እንዲሰራ እየተደረገ ይሄ ድንበር እንዲያስጠብቅ በዓለም አቀፍ ደረጃ ኤግዘምፕለር የሚባል ኃላፊነት የተወጣ ተቋም አሁን ወደ ሚሊሻነት የወረደበት ሁኔታ አለ። በትንሽ በትልቁ ግጭት ውስጥ የሚገባ እየተደረገ የትኛው ቦታ ነው የኢትዮጵያ ሰራዊት አሁን የሰላም አስጠባቂ ላክልኝ ብሎ ሊጠይቅ የሚችለው? ምክንያቱም በአገር ውስጥ ደረጃ ያለን እንደ ተቋም ያለን ተቀባይነት አደጋ ላይ በጣልክበት ሁኔታ በምንም ስሌት ምክንያቱም ባለቤት ካቀለለው አሞኔ ባለቤት አይቀበለው ነው የሚባለው። በዛ ደረጃ ነው ሰው ለምንድን ነው ተሰሚነት ያላገኘ ነው? በየጄት ነው G20 ይቀርብን የጄ20 ጠቅላይ ሚኒስትር አብይ ጽፈው ነበር ደብዳቤ። ብዙ ሰው ግራ የሚያጋባ ነው ማለት መጽሐፍ ጥሩ ነው፣ መልካም በዓል መልካም ስብሰባ ምናምን ብለህ ግን አጀንዳ ያለው ሰው ነው እንደዛ የሚያደርገውና ያቀረቡት ጥያቄ ነበር። ጥያቄው ማቅረባቸው ኃጢአት ነው ብያለሁ። ግን it speaks volumes ምን ያለንበትን ደረጃ እሳቸው 150 ቢሊዮን በኮቪድ ምክንያት ዕዳ ቀንሱልን ነው። አሁን ይሄ የአፍሪካ ኢኮኖሚ ኮሚሽን ጽሕፈት ቤትን ኮንሳልት አላደረጉም። ቢያንስ የአፍሪካ ህብረት ሊቀመንበር አሁን የሳውዝ አፍሪካው ፕሬዝዳንት ናቸው። ሳውዝ አፍሪካ ፕሬዝዳንት ደግሞ ትልቅ ሀገር ብሪክስ ውስጥ አባል የሆነች ሀገር መራር ሆነ ሰው ናቸው። ጉዳዩ እሳቸው ነው ያለበት። በዚህ ደረጃ ቢያንስ እንኳን አፍሪካ ወንድሞቻችን በቀላሉ ኮንሳልት በማድረግ ልትዘለው የምትችለው ዲፕሎማቲክ ባክላሽ እንደዚህ አይነት ችኩልነት ነው የሚባለው መግለጹ በጣም ከባድ ነው። በመርህም በምንም ላይ የተመሰረተ ስራ የማይደረግ ግን ደግሞ ይኖር አይኖር በማይታወቅ ብቃት በፐርሰናል ካሪዝማ ላይ ተመስርተህ ፐርሰናል ካሪዝማ ኢትዮጵያውያንን ሊያማልል ይችላል የተወሰኑ ወጣት ኢትዮጵያውያን ግን በተግባር ካልተረጋገጠ ኢትዮጵያውያንም አሁን እያሳዩ እንዳሉት ይሄ ድራማ አይቆምም እንደ ማለት ጀምረዋል። ነጮቹ ቅድም እንደተባለው ከጂኦፖለቲካዊ ጥቅም አንፃር የሚፈልጉ ነገር ሊኖር ይችላል። ግን ዝም ብሎ ፐርሰናሊቲ እንደ በቃ በመኖር ያደምቃል ተብሎ ልትጠራ አትችልም። የምታሳየው ለመድረኩ የሚመጥን የፖሊሲ ሀሳብ ልታመነጭ የምትችልበት እድል መኖር መቻል አለበት። ያ የለም ነው። ያ በሌለበት ሁኔታ ጠቅላይ ሚኒስትር አብይ ኢትዮጵያን ወክለው ሊጠሩበት ምክንያት የለም። ኢትዮጵያ ድሮም የተወከለችው ነጮቹ በእነዚህ መድረኮች ላይ በሚያነሷቸው አጀንዳዎች ዙሪያ ፖሊሲ ቀርጻ ተግባራዊ አርጋ ለውጥ ማሳየት መቻሏን ማረጋገጥ ስለተቻለ ነው። ያን ባላረክበት ሁኔታ ምንም ተቀባይነት ተሰሚነት ይባላል። የሚያሳዝነው ግን የተሰሚነትና የተቀባይነት ተቃራኒ እየገጠመን መሆኑ ነው። በሪጅኑ ሳይቀር በዚህ ሪጅኑ ሳይቀር የምናደርጋቸው በጣም አማቸርሽ የሆኑ እንቅስቃሴዎች የብዙ ጎረቤቶቻችንንም ምንድነው ጸጉር እያስቆሙ መሆኑ ነው የሚያሳስበኝ እንጂ ተሰሚነትማ ያው እንደ ጽድቅ ነው። ጽድቁ ይቅር በወጉ እንኮነ ጥሩ። ምናልባት ከዚህ ጋር ተያይዞ እንድነው የፈለኩት በዲፕሎማሲው ረገድ